አናስልኝ ተመልካቾች እንደምን አላችሁ ከኢትዮጵያ ቴሌቪዥን ነጋድራስ አዲስ የሥራ ፈጠራ ወርድ ፕሮግራማችን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ተሆን ዘንድ ያክብሮት ግብዣችን ነው። ነጋድራስ የዘመኑን የነጋዴ ራሶች የምንፈጥርበት ድንቅ ሐሳቦችን የምናከብርበት ፕሮግራማችን ነው። የተለያዩ የፈጠራ ሐሳብ ያላቸው ግን የመነሻ ካፒታል አጥቶ ቤት የተቀመጡ የተለያዩ ፈጠራ ያላቸው ወጣቶችን ወደ መድረኩ ወደ ገበያው መናውጣበት ፕሮግራማችን ነው። ዳኞች እዚህ ያሉት ዳኞች ብቻ ሳይሆን እናንተም ተመልካቾቻችን በየቤታችሁ ሆናችሁ ኤንጂን በማስቀደም 800 ላይ ሐሳባችሁን የዳኝነት ሚዛናችሁን አስቀምጡ። እናንተም የዳኝነት ድምጽ ዋጋ አለው። በዛሬው የዳኝነት በመጀመሪያው ሱ መጀመሪያ ምዕራፍ ላይ አምስት ተወዳዳሪዎች ስራቸውን ያቀርባሉ። ሁለት ደቂቃ ለአንድ ተወዳዳሪ ይሰጣል። አጠቃላይ 17 ደቂቃ ከዳኞች ሐሳብ ጋር ይደመራል ማለት ነው። ተወዳዳሪዎች ሐሳባቸውን ከዳኞች ጋር ኢንተራክቲቭ ሆነ ወይም ደግሞ ሐሳባቸውን በመሃል እየመጡ ያስረዱ መከተል ይችላሉ ማለት ነው። የዛሬ አምስቱን ተወዳዳሪዎች እናስተዋውቃችሁ። የዕለቱ የነጋድራስ ተወዳዳሪዎች ሳምሶን አለሙ፣ ሁንደ ኤባ፣ መሳይል ኡል፣ ታምራት አበበና ቴድሮስ ፍታኝ ናቸው። ዛሬም እዚህ ዳኝነቱን ይመሩልን ዝነኛ የሚዲያ ባለሙያ መምርትና ጻፊ ሀውለት አህመድ፣ እንደዚሁም ደግሞ በሪል ስቴት ዘርፍ ግንባር ቀደም በጓድራጊው ኢንጂነር ጸደቀ ሁኔ፣ ተላላቂ የሀገራችን ድርጅቶች ቢዝነስ በማማከር ለስኬት እንዲበቁ በማድረግ ረገድ ቴክኖ ኮመርሻሉ ኢንጂነር ጌቱ ከበደ፣ እንዲሁም በአሁኑ ሰዓት በስራ ፈጠራው መስክም አንጸባራቂ ስራ እየሰራ የሚገኘው በምህንድስና በግብርና በዲዛይን አምራችና ኢንዱስትሪዎች ሁለገብ ኢንተርፕረነሩ ኢንጂነር ቢጃይ ናይክ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ተሆኑ ዘንድ ያክብሮት ግብዣችን ነው። ኢንጂነር ጸደቀ ዮኔ የነጋድራስ ስራ ፈጠራ ውድድር ዳኛ፣ የፊሊንስቶን ሆምስ መስራች፣ የሲቪል መንደስና ባለሙያና በጎ አድራጊ። ሀውለት አህመድ የነጋድራስ ስራ ፈጠራ ውድድር ዳኛ፣ በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት የአካውንቲንግ እና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የነጋድራስ ስራ ፈጠራ ውድድር ዳኛ፣ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። ኢንጂነር ቢጃይ ናይከር የነጋድራስ ስራ ፈጠራ ውድድር ዳኛ፣ መሐንዲስ፣ ገበሬና ኢንተርፕረነር፣ የኢንዱስትሪና የግብርና ማሽኖች አምራች። በዚህ ፕሮግራም ላይ የተወዳዳሪዎች ሐሳብ የሐሳቡ ወይም ደግሞ የሥራ አዲስነት እንደዚሁም ደግሞ አዋጭነትና ችግር ፈቺነትም ትልቅ ቦታ የሚሰጠው ነው። መልካም ጊዜ። እስከ ፕሮግራማችን ፍጻሜ የመጀመሪያው ተወዳዳሪ ሥራው ነው። ስሜ ሁንዴ ይባላል። የመጣሁት ከፕራይም ቴክ ኢንጂነሪንግ ነው። በፕራይም ቴክ ኢንጂነሪንግ ሲኢኦ እና ኮፋውንደር ነኝ። እንግዲህ በዚህ ድርጅት የምንሰራቸው ስራዎች ሲኤንሲ ማሽኖች ናቸው። ለተለያየ አገልግሎት የሚሆኑ ሲኤንሲ ማሽኖች ናቸው። እንግዲህ ሲኤንሲ በመጀመሪያ ኮምፒውተር ኒውሜሬትድ ማሽን ኮንትሮል ማለት ነው። እንግዲህ እነዚህ ማሽኖች የሚሰሩባቸው ነገሮች የተለያዩ መሳሪያዎችን አውቶሜት በማድረግ የተለያዩ ዲዛይን በመጠቀም ወደ ማሽን ኮድ በመቀየር ማቴሪያሎች ላይ አውቶሜት እናደርጋለን ማለት ነው። እንግዲህ አፕላይ የምናደርግባቸው የንግድ ዘርፎች ፈርኒቸር ድርጅቶች፣ ብረትና ኮንስትራክሽን እንዲሁም ሪል ስቴቶች ይችላሉ። እንግዲህ ራውተር ሲኤንሲ ማሽን የሚባለው ለፈርኒቸርና ለማስታወቂያ ስራዎች የተለያዩ እንጨት ላይ የተለያዩ ማቴሪያሎች ላይ ከታውት በማድረግ በእጅ ይሰራ የነበረውን ማኑዋል የሚሰራውን አውቶሜት በሆነው ማሽን ቀርጾ ያወጣል ማለት ነው። እንዲሁም ማስታወቂያ ድርጅቶች ላይ የተለያየ ፕላስቲክ ማቴሪያሎች ላይ የተለያዩ ፊደሎችን ቅርጻ ቅርጾችን ማውጣት ይችላል። እንዲሁም በተለምዶ ቶርኖ ማሽን ቶርኖ ቤቶች የሚባሉት ላይ ማኑዋል የነበረውን ሚሊንግ ማሽን ሌዝ ማሽን አውቶማቲክ በማድረግ በኮምፒውተር ታግዞ እንዲሰሩ ያስችላቸዋል ማለት ነው። እንግዲህ የኛ ተደራሽነት አቅም ላላቸው ቀጥታ በማቅረብ እንዲሁም ደግሞ አቅም የሌላቸው ጥቃቅንና አነስተኛ ድርጅቶችን ደግሞ በሊዝ ፋይናንስ በኩል
ትንሽ ፐርሰንቴጅ ሊደርሳቸው እናደርጋለን ማለት ነው እንዲሁም እየሰራን እንገኛለን ከነዚህ ሊስ ፋይናንሰሮች ጋር እንግዲህ ቫልዩ ፕሮፖዝ ምናደርገው ከውጭ የሚመጡ ማሽኖችን ሰብስቲትዩት በማድረግ ወደ በእኛ ካልኩሌሽን 75% የውጭ ምንዛሪ ማስቀረት ነው እንዲሁም እንግዲህ የስራ ኢንቫይሮንመንቱን ቀላልና ዲጂታል ማድረግ ነው ማለት ነው ለተጠቃሚው ሳይት ስናሰበው አመሰግናለሁ እሺ እኔ አንድ ተወሰኑ ጥያቄዎች አሉኝ ነገር ግን ከዛ በፊት ላደንቅ አላልፍም ምክንያቱም እንደዚህ አይነት ማሽኖች አሁን የዘመኑ ማራመጃ ናቸውና የቴክኖሎጂ ሽግግርን ለማምጣት ፕሮዳክቲቪቲን ለመጨመር በጣም ጥሩ እንትን አለው አድንቅ ያለው ማለት ነው ግን አብዛኛው ጊዜ እንደዚህ አይነት ማሽኖች የፕሪሲሽን እንትን ጥያቄ ያላቸው ውድድራቸውን ፕሪሲሽን ስለሆነ ነው ሌላው ደግሞ ፍጥነት ነው በምን ያህል ፍጥነት 1 ሴንቲሜትር ኦር እንደዚህ ይሄዳል የሚለው ውድድር ነው ከሌላ ገበያ ጋር ለመወዳደር እንዲያመች ሌላው ደግሞ ስፔር ፓርቱ ወይም ደግሞ ፓርቱ ከውጭ የሚመጣው ምን ያህሉ ነው የሚል እንትን ነው በተረፈ በጣም ወድጄዋለሁ በርታ እንደ መልቲ ፈንክሽን ደግሞ ስናየው ምናልባት 3D ይሰራል መሰለኝ አይደለ እዚህ ጋር የሰጠን እንትኖች በጣም ኮምፕሌክስ እንትኖች ናቸው ስትራክቸሮች ናቸው በጣም ወድጃቸዋል ከውጪ የሚገቡ ማቴሪያሎችን በ50% ነው ምናስቀረው ኦሬዲ ግን እንደዛም ሲባል ቴክኖሎጂውን ላይ ነው ፎከስ ያደረግነው ቴክኖሎጂ ትራንስፈር የራሳችን ዲዛይን ቴክኖሎጂ ቫልዩ ነው የበለጠ ዚጋር እንጂ ከውጭ የሚመጡ ፓርቶች ይቀራሉ ማለት አይደለም ፕሪሲሽን ላይ ደግሞ እንግዲህ ምን ተጠቀማቸው ማቴሪያሎች ኦሬዲ ከውጭ ነው የሚመጡት 50% which is design selection ነው የሚወስነው ግን አሁን ባለን ካልኩሌሽን 0.02 ሚሜ ፕሪሲሽን አለው እንዲሁም ሪፒታቢሊቲውም በዚህ ሌቭል ነው ማለት ነው precise ፍጥነትስ ፍጥነት በሚሊሜትር ፐር ሚኒት ነው የሚለካው እንግዲህ እነዚህ ማሽኖች እስከ 10000 ሚሊሜትር ፐር ሚኒት ይጓዛሉ ከውጭ ከመይመጡትም ኦሬዲ አንጻራዊ ተመሳሳይ ነው እቺ ሱጋ ቢጃይ ጋር ያለችው ነገር አንተስ ምን እንደውልሽ ራሱ ግራ መጣቀው እቺ በስንዴካ ይሰራታል እሱ ፕላስቲክ ማቴሪያል በ3D ፕሪንተር የተሰራ ነው የሲኤንሲ ማሽን አካል ነው እሱ በሁለት ሰዓት ይጨርሳል ያው አቅልጦ ስለሆነ የሚሰራው ትንሽ ታይም ቴክ ያደርጋል ሪሌቲቭሊ ግን ሌሎች ማቴሪያሎች ላይ ከ10 ደቂቃ እስከ 1 ሰዓት የሚፈጅ ይሆናል ማለት ነው እኔ በጣም ወድጄዋለሁ ምክንያቱም አር ፊደልን ወደ ታች አስተኝተው መሰለኝ አይደለ ያንን ትሬስ አርጎ ነው የሰራው ኖርማሊ መሰለኝ የኛ ድርጅት ሎጎ ነው እሱ ኦኬ ኢንፊኒቲ ሎጎ የማን ሎጎ ነው የኛ ድርጅት ፕራይም ቴክ የናንተ ሎጎ ነው? Yes. እንዴዚ ተሳሰበ ሎጎ ምን ነው ልጅ ቀደል ያለ ነገር ብታመጥ ምን እንደሆነ ነገር እስቲ ቆይ ሌሎች ጥያቄዎች እንዴ እንደዚህ ማሽን የሚያመርቱ ወጣቶችን ማየት በእውነት ልብ ያሞቃል እንደ ኢትዮጵያዊና በተለይ እዛው ውስጥ ለሌለን ሰዎች በቃ የተለየ ነገር ነው የሚፈጥርብን እንግዲህ ነብይቻ ያላቀም ምን እንደሚሰማቸው መልታይ ፐርፐስ ያደረገው ምንድነው የሚለውን እስኪ መጀመሪያ ማለት አሁን እዚህ ጋር የፕላስቲክ ነው ብለሃል እዚህ ጋር ያለችውን ይሄ ውድ ነው እዚህ ጋር ብረት አለ መልቲፋንክሽን ያልከው ይሄንን ነው የተለያዩ ማቴሪያሎች ላይ መስራት ባንድ ማሽን በእንጨት ላይ የተለያዩ አልሙኒየም እንደዚህ ብረታ ብረቶች ባንድ ማሽን መስራት ይቻላል ሌሎች ማሽኖች ይሄን አይሰሩ ለምሳሌ ይሄው ማሽን ወይ ሲኤንሲ ማሽን እነዚህ የተለያዩ ማቴሪያሎች ፕላስቲክ ብረት ምናምን አይሰራም ሌላው ባንድ ማሽን ሳይሆን የተለያየ አይነት ሲኤንሲ ማሽን የተለያየ ዘርፍ ራውተር ሲኤንሲ ፕላዝማ ሲኤንሲ በሚባሉት የተለያዩ ማሽኖች ናቸው 3D ፕሪንተርም እንደዚሁ ሌላ አይነት ማሽን ነው የተለያየ ዘርፍ ማለትም እንግዲህ መልቲ ፐርፐስ ማለታችን በዚህ አቋያ ነው ከውጪ ከሚመጡት ከውጪ ይገባል አይደለ አለ በየቦታው ስለዚህ እናንተ ማሽነሪ ምን ችግር ነው የሚፈታው አሁንስ በዋጋ ዝቅተኛ ልታቀርቡ ነው ያሰባችሁት ወይስ ደግሞ ብዙ በማምረት እጥረት ለመቅረፍ ምንድነው ችግር እንዴት ነው የምትፈቱት በመጀመሪያ ደረጃ በሀገር ደረጃ ካሰብነው የውጭ ምንዛሪ ማስቀረት ነው ሙሉ በሙሉ ባይሆንም
ለጊዜው 75% ያክል ማስቀረት ነው ከውጭ የሚገቡ ማሽኖች ረጅም ጊዜ ፈጅተው ነው ሎጂስቲኩን ተጠብቀው የሚመጡትና እኛ እነዚህ ማሽኖች ኦርደር ስንቀበል በአንድ ወር ለማድረስ እንዴ ያቀርብከው የዚህ ሲኤንሲ ማሽን ማልቲፐርፐስ መሆኑ በጣም ደስ ብሎኛል እንደዚሁም ደግሞ ቴክኖሎጂው አሁን ዘመናዊ ቴክኖሎጂ ነው በተለይ ደግሞ የ3D ፕሪንቲንግን ጭምር አብራችሁም ተሰሩ መሆኑን የፕላዝማ ቴክኖሎጂን መጠቀም መሆኑ ይሄንን መድፈራችሁ በራሱ ኮፒ ለማድረግ መድፈራችሁ በጣም የሚያስደስት ነው አንድ ያለኝ እንግዲህ ጥያቄ ምን ያህል የተለየ ኢኖቬቲቭ ነገር ጨምራችሁበታል ከውጪ ከሚመጣው የተለየ ነገር አለው ወይስ ያንን ኮፒ ማድረግ በራሱ አንድ ትልቅ ነገር ነው ግን ደግሞ የተለየ ነገር ካለው እሱን ብትነግረኝ እኛ በመጀመሪያ ከሪሰርች ወደ ኤክስፐሪመንት ከዛ ወደ ኦፕሬሽን የመጣ ነው እንግዲህ የራሳችን ዲዛይኖችን ተጠቅመን ነው ማለት ከውጪ በሚለይ ሜካኒዝሙ ሙቪ ሜካኒዝሙ ኮንትሮል ሲስተሙን ቢሆን የተለየ መንገድ በማድረግ which እንደውም ፓተንት ፔንዲንግ የሆነ ፕሮዳክት ነው ያለው የተለየ የሚያደርገው ፓርቶች አሉት ማለት ነው ፓቴንት አላችሁ በዚህ ላይ ፔንድ ያደረገ ምንድነው የሚፈታው ችግር አሁን በአንገብጋቢነት በጣም አንገብጋቢ ሆኖ የሚታይ ችግር ይሄ ይፈታዋል ብለም ተስበው ምንድነው በዋናነት ከውጪ ገቡ የነበሩ የፈርኒቸር ፕሮዳክቶችን ኦሬዲ ዛምተ ሰርቶም የሚመጡት በእንደዚህ አይነት ማሽኖች ስለሆነ እዚሁ እንዲሰሩ በማድረግ ላይ ትልቅ ለውጥ እናመጣለን ለማስባለን ሁሉም ፈርኒቸር ድርጅት ላይ እንዲገባ በማድረግ እንዲሁም አንድ ዘርፍ ነው የተቀሰቀሰው በብረቱም ሳይድ እንደዚህ ኮንስትራክሽን ላይ እንደዚህ መልካም ሌላም ጠይቀ እስካሁን ባለው ሂደት ወደ ገበያ ገብታችኋል ምን ያህል ሸጣችኋል ለማን ሸጣችኋል በአንድ ቀን ወይም ደግሞ አንድ ማሽን ለማምረት ምን ያህል ጊዜ ነው የሚፈጅባችሁ ፕሮዳክሽን ካፓሲቲያችሁ ያንዱ ዋጋስ ምን ያክል ነው በዚህ አመት ነው ስራ የጀመርነው እንደዛም ሆኖ ኦሬዲ ተቀባይነት አግኝተን ለተለያዩ ሊስ ፋይናንሶች እንዲሁም ለግለሰቦች እያቀረብን እንገኛለን እስካሁን ወደ 15 ማሽን አስረክበናል አሁን የበለጠ ኖርማሊ ኤክስፖነንሻል እየጨመረ ያለ ያንዱ ዋጋ ምን ያክል ነው በአቨሬጅ 500 ሺህ ብር አካባቢ ነው ደንበኞቻችሁ ምን ፊድባክ ሰጧችሁ ምን አሉ ኦሬዲ በጋራንቲም ስላለን ኦሬዲ ምን ሰጣቸው የ training maintenance service እነዚህን የመሳሰሉ እየሰጠን ስለሆነ ጥሩ መላሻል መልካም በጣም ጥሩ ነገር ነው ያው ቀደም የተጠየቀው የሎጎዋቹ ሁኔታ ያው prime tech የሚለውን የሚገልጽ ነው ለኔ ቀለል ብሎ የሚታይ ነው እንደ branding አሪፍ ነው ትንሽም ያው infinity limitless የሚሆንም ነገር concept ስላለው ደስ ብሎኛል በርቱ አመሰግናለሁ አይኔ ለጠይቀኝ የሚያስብክ ነገር አለ መስሪዬ ወደኔ ማታይም ያለው ወንዴ መጀመሪያ ልክ እንደ ወንድ መህቶቼ አድናቆቴ ልግለጽልኝ የመጀመሪያ ሰው ሁሉ ግዜ አንድ ፕሮግራም ላይ የሚተበቅበት ድንጉጥ መሆንና መረበሽ ሲሆን አንተ ግን በተረጋጋ መንፈስ ነው ያስረዳህና ያለው ሴንሲ የቆየ ነገር ነው አይደል ማለት ከኮምፒውተር ጋር አብሮ የመጣ ነገር ነው ይዘቱ ግን እየተቀየረ መጥቷል እኔ ውስጡ ሆድቃውን ጉዳዩን ባላውቀው ቆንጆ ነገር በተለይ እኛ ስራ ላይ ሆን ይሄ እንደ ራውተር አይነት ነገር ቅርጽ ምናወጣበት እንደዛ አይነት ነገር ሪዳክቲቭ በሆነ ሜቶድ አንድ ነገር በተለያየ መንገድ ቀንሶ የምታመር ነገር ማውጣት ልክ እንደዚህ ቼስ ፒስ አይነት ነገር የቼስ ፌዴሬሽን ፕሬዚዳንት ሞኔ ነው ካነው ቼዝም ተጫዋች ተጽዕኖ ልታሳድርብኝ አስባይ ተጫዋች ስለሆንኩ ጋዝ ያም ሆርስ ነው ተጽዕኖ እያሳደርክብኝ ከሆነ ጥሩ ነው ምንድነው ግን ዲዛይን ነው አይደለ ኮስቱ ፈጠራም አለኝ አልክ እና የቱ ጋ ነው አዲስ ነገር ምንድነው የዛሬ መስፈርት ባልደረቦቼም ለማስተዋወስ የዛሬ መስፈርት አዲስ ነገር ነው ወይ የህዝብን ችግር የሚፈታ አንገብጋቢ ችግር ነው እንግዲህ ደጋግሞ የሚለን የህዝብን አንገብጋቢ ችግር የሚፈታ ነው ወይ ሁለቱ ቁልፍ ነገሮች ናቸው ሶስተኛው ደግሞ ፕራክቲካል ነው በቀላሉ ይተገበር ይችላል የሚለው ነገር ነውና ትግበራው ውስጥ ኢምፖርት ስላለበት ኢምፖርት 50% ብላል ከፊሉ ግማሹ ኢምፖርትድ ነው የሚለው ነገር በመንድን ነው ዋጋው ወደ 500 ሺህ አልክ ለምሳሌ አልክ ወይስ ጆሬ ብላል
አቨሬጅ ዋጋ አይደል? አቨሬጅ ዋጋ አዎ። ከዛ ውስጥ አሁን በዋጋ ወደ 250 ሺህ ብር በእያንዳንዱ ላይ ኢምፖርት የሚደረግ ነገር አለው ማለት ነው። ምንድነው ሚለውን ነገር ብታስረዳኝ ጥሩ ነው። እኔ በኔ በኩል ብዙ አዲስ ነገር አልመሰለኝም። የቆየ ነገር የህዝብ አንገብጋቢ ችግርም አሁን ፕሪሲዥን ማለት ጥቅቅ ያለሽ ነገር መስራት ማለት ነው። እንደኔ ብዙ ራፍ ነው አሁን ሲቪል ኢንጂነሪንግ ስራ የዛን ያህል ፕሪሲዥን የሚፈልግ ነገር አይደለም። እሱንም እንኳን ራሳችንም አናጺዎቻችንም ግንበኞቻችንም እኛም ራሳችን መሐንዲሶቹ ጥርት አድርገን አንሰራም። ቅርታን ጠይቃለሁ ለደንበኞቻችን ግን እና የህዝብ አንገብጋቢ ችግር ነው ብዬ አላምንም። ይሄ ነገር አንተ በጣም አምሮ ብሩህ እንደሆነ እንደውም በእኛ ጊዜ አምሮ ብዙ ጊዜ ሰው አምሮ ብሩህ ከሆነ ምላሱ ኮልታፋል ብዙ እንደዛ አልነብ አደላችሁ ሜዛሪ ልጆች ሁለቱ ሁሉንም ነው የሚሰጣችሁ የምናገርም ሰው ፊት የምናገርም ችሎታላችሁ። ያ ግን እና አምሮህና ንግግር ችሎታ አንገብጋቢ ነው ችግርን የሚፈታ ነው የሚለው ሊያስቀይረን አይገባም አይደል? አንተም ታምንበታለህ ይሄን አምሮ ይሄን ብንዘልህ እናልባት የተሻለ ነገር ነገ ይዘት መጣ ይሆናል በሚል ነው። አንገብጋቢ ነው የሚለውን ግን እኔ አሁን ካንተ ጋር አልስማማም። ምክንያቱም አንገብጋቢ ነው የስኪል ትራንስፈር የማድረግ ስኪል ላክ አርገናልና ብዙ ችግሮቻችን ከስኪል ጋር ይያያዛሉ። እና ይሄ ማቴሪያል አንዱ ስኪልን ትራንስፈር ለማድረግ ነው። እንዴት ነው እኔ ያየው? እሷን ፓርታ እቺ ሀሳቤን ልታስቀይረኝ ትችላለች። እኔ አሁን ክህሎትን በዚህ ማሽን ወደ ሌላ ባለሙያ ያሻግራል ነው ማለት ክህሎት ያሻግራል ካልክ እኔ ሌለኝን ነገር አንተ በዚህ ማሽን ለኔ ትሰጠኛለህ እንደማለት ከሆነ በጣም ጥሩ። ሌሎች ልጆች ይሄንን ማሽን ሊሰሩት ይችላሉ። አንዱ ክህሎት ትራንስፈር እሱ ነው። ፕሪሲሽን ምኑን የምንለው የምትፈልገው አሁን በር ከሆነ የምትፈልገውን አይነት በር ባጭር ጊዜ ሊመጣ ይችላል። እሱም ብቻ አይደለም አንገብጋቢ ሌላ ሌላ ስራዎችንም ሊያሰራ ይችላል። አንድ አንገብጋቢ ነገር ተረኝ ለምሳሌ የመዳኒት ምርት ሞልዶችን መስራት አንገብጋቢ ነው። ከውጪ ነው የሚመጣው ማሽን ለወይስ ቢጃይ ምን ነው እዚህ ጃጅ ምን አረጋው ያንተ ይሄ ነገር ራሱ ለሌሎች ሰዎች አስቻይ ሆነ ሁኔታን ይፈጥራል። ክሎት የሌላቸው ምርቶች ላይ ይሄንን ያምራችነት ክሎትን ያሻግራል ካንድ ወደ ሌላ ነው እንደዛ ነው ያልከው አይደል? ትክክል። በሌላው ሳይድ ደግሞ ይሄ ሴንሲ ማሽን የመማሪያ መሳሪያ ኖርማሊ እዚህ ሀገር ያልተለመደ ስለሆነ ነው። እንደውም በማኑፋክቸሪንግ ዘርፍ የትምህርት ካሪኩለም ተፈጥሮ የተለያዩ የፕሮቶታይፖች የሚሰሩበት ነው። አዲስነቱ በሚለው ሳይድ ደግሞ የኛ ዲዛይኖች ከስተመሮች በሚፈልጉት ቤዝ ማድረግ ይችላል። በሚፈልጉት ሞዲፊክ አድርገን ለነሱ አገልግሎት እንዲሆን እናደርጋለን። ይሄ ከውጭም የሚለየው ይሄ ነው። መልካም። እንግዲህ ያው ለጠየቅናቸው ጥያቄዎች አንተ መልስ ናቸው ብለህ ያልካቸውን አቅርበሃል። እንግዲህ በቀጣይ ያው እያንዳንዳችን ነጥብ እንሰጣለን። ከዛ በኋላ እና ያለን የምታገኘው ነጥብ ማለት ነው። እኔ አሁን ቀዳሚ መልስ እንትን ነጥብ ሰጭ ልሆንና አልጋውን አስፋው፣ አክሲሱን ለመጨመር ሞክር፣ የምትጠቀምባቸውን ሶፍትዌሮች እንትን አርክ። 66 ሰጥቻለሁ ከ70። እኔ በጣም በአዲስነቱ ጥርጣሬ ያለኝ ማለት አሁን ያንተ አምሮ መዋል አለበት ብዬ የማስብበት ነገር አይደለም። ሌሎች ነገሮች ይኖራሉ ብዬ አስባለሁ። የብጃይ አስተያየት በመጠኑ ሀሳቤን አስቀይሮኛል። ግን እንደዛም ሆኖ በኢምፖርቱም ላይ የሰጠው መልስ ልቤን ስላረካኝ በተግባራዊነቱ በውጭ ምንዛሪ ጥረት ሊገደም ይችላል ብዬም ስለዘጋው ከአንተ ብሩህ አምሮ ጋር እና ከአንተ አቀራረብ ጋር ምንም የማይገናኝ ነው። ጨቁኝ ያለው 29 ነው የሰጠው። አንዳንድ ጥያቄዎችን ቅድም አንስቼ ነበር፣ ግን ለተወሰኑ ጥያቄዎች ብዙም አጥጋቢ መልስ አላገኘሁም። ከዛ ውስጥ ይሄ ተግባራዊነት የሚለው ላይ ኦልሬዲ ማምረትም ስለጀመራችሁ ፕራክቲካሊቲው ላይ ብዙም ችግር አላየሁኝም። ችግር ፈችነት የሚለው ላይ
መሃላይ ነው ያለው በቢጃይና በ ጸደቀ መካከል አለሁኝ ዛ አዲስነቱ የሚለው ላይ ቀደም ደግም ይጠይቄ ከውጪ ምንድነው የተለየ ነገር የሚለው ላይ ብዙም አዲስ ነገር አላየሁኝምና እኔ 53 ሰጥቻለሁ ከሰባ መልካም ወንዴ ያው ዛሬ ምን ዳኝህ ወይ የዛሬው ዳኝነት የሚካሄደው አንደኛው በአዲስነት ሁለተኛ ገጓቢ ችግር በመፍታት ሶስተኛው ደግሞ በተግባራዊነት ነው በተግባራዊነት በኩል ምንም ጥያቄ የለም ምክንያቱም ኦሬዲ ወደ 15 ሚደርሱ ማሽኖችን ሸጣችኋል ስለዚህ ትራክሽን የሚባለውን ነገር ለዛ ኳሊፋይ ታደርጋላችሁ ተሞክሮ ስራ ላይ ውሎ የመጣ ነገር በችግር ፈቺነት አቋያ ኦኬ ችግር ይፈታል ግን አንገብጋቢ ነው ከሚለው ያን ያህል የሀገራችን አንገብጋቢ ችግር ሆኖ አላገኘሁትም እዚህ ስራ ኢኖቬቲቭ መሆኑ ላይ ደግሞ ያው በውጭ ሀገር የተሰራ ስራ ነው ግን እዚህ ሀገር አዳፕቲቭ በሆነ ሁኔታ ይህንን ወደዚህ በማምጣታችሁ በጣም ጥሩ ነገር ነው ላለው እኔ 55 ነው የሰጠው በቀጣይ ግን አልፈ የምትገኝ ከሆነ በተለይ የፋይናንሻል ፓርቶቹን በደንብ እንደገና አዘጋጅተህ ሪቫይዝ አድርገህ እንድትልክልን እንጠብቃለን ያው ውጤቱን በጋራ ከሌሎች ጋር ውድድር ስለሆነ መልካም እድል ሰላም ዳኞች ታምራት አበራ እባላለሁ የጋራ ትራንስፖርት የሚላሳ ቪዥን የመጣሁት በከተማችን አዲስ አበባ ያለው የትራንስፖርት ችግር የታወቀ ነው በተለይም በስራ መግቢያና መውጫ ሰዓታት ላይ ያለው የትራንስፖርት መጨናነቅ ብሎ ምጥረት እስካሁን ድረስ ያልተፈታ ነው መንግስት የተለያዩ ምክራዎችን ያደርጋል ይሄንን ለመፍታት ስቲል ግን ችግሩ እየቀጠለ ነው ያለው ስለዚህ ይሄንን ሊፈታ የሚችል አንድ ሐሳብ ይዤ መጥቻለሁ ይሄ ሐሳብ ምንድነው በተለይም የሥራ ቦታቸውና የመኖሪያ አካባቢያቸው ተቀራራቢ የሆኑ ሰዎች ለምን የራሳቸውን ባስ አይገዙም የሚል ነው ስለዚህ አንድ አካባቢ ያሉ ሰዎች ቁጥራቸው ምናልባት ከ35 40 ቁጥሩ ሊለያይ ይችላል የሆኑ ሰዎች 40 መቀመጫ ያለው መኪና ለምን አይገዙም ይሄን ባስ ከገዙ በኋላ ዘወትር ጠዋትና ማታ ላይ ለነሱ ትራንስፖርት ይሰጣል በተቀረው ሰዓት ላይ ደግሞ የታክሲ ስራዎችን ይሰራል ማለት ነው ሶ ይሄንን ለማድረግ መኪናውን ለመግዛት የሚያስፈልገው ወጪ ከፍ ሊል ስለሚችል ከሰዎቹ ምን ተጠብቀው 30% ያክል ብቻ ወጪ እንዲያደርጉ ነው የተቀረውን ባንክ ሊሸፍንልን ይችላል ይሄንን 30% ደግሞ በአንድ ጊዜ ማዋጣት ከባድ ሊሆን ስለሚችል ከማይክሮ ፋይናንስ ጋራ ሰዎቹን እናገናኛቸዋለን ስለዚህ የሚያስፈልገውን መዋጮ በአንድ ጊዜ እናገኛለን ማለት ነው ከዛ በኋላ ያው ተሽከርካሪው ከተገኘ በኋላ ቀን ላይ በሚሰራው የታክሲ አገልግሎት የተሽከርካሪውን የነዳጅ ወጪ የሹፌር እና የባንክ እዳዎችን ይከፍላል ማለት ነው ይሄንን በማድረግ ሰዎች የተመቻቸው የሆነ የትራንስፖርት አገልግሎት እንዲያገኙ ማድረግ እንችላለን በተጨማሪም በየጊዜው ለትራንስፖርት የሚወጣውን ኤክስፔንሳቸውን ወይም ወጪያቸውን ወደ ኢንቨስትመንት እንቀይራለን በረጅም ጊዜ ሂደት ደግሞ ለሰዎቹ አሴት ይሆናል ንብረት ይሆናል ማለት ነው ሶ በዚህ አይነት መልኩ የትራንስፖርት ችግርን እንፈታለን እኛ የማስተዳደሩን ስራ እንሰራለን ማለት ነው ንብረትነቱ የሰዎች ይሆናል የማስተዳደሩን ስራ የማሰማራቱን ስራ የኛ ድርጅት የሚሰራው ይሆናል ማለት ነው ሶ በዚህ አይነት መልኩ አንሊሚትድ የሆነ ነምበሮችን ማስተናገድ እንችላለን በከተማ ያለው የትራንስፖርት ችግር በጣም ከፍ ያለ ስለሆነ ማለት ነው እስካሁን ድረስ 3.2 ሚሊዮን በላይ ሰዎች የትራንስፖርት ያስፈልጋቸዋል አዲስ አበባ ከተማ ላይ አሁን ባሉት ግን እየተስተናገደ ያለው 2.5 ሚሊዮን ነው ባለፈው አመት በነበረ ሪፖርት ማለት ነው ስለዚህ ስቲል ማርኬት ጋፕ አለ አዲስ አበባ ከተማ ላይ ያለው የትራንስፖርት ማርኬት ሳይዙ 27 ቢሊዮን ነው በ2015 ዓመተ ምህረት ማለት ነው ስለዚህ 27 ሚሊዮን የማርኬት ጋፕ አለ ይሄንን ነው የምናስተናግደው ማለት ነው አመሰግናለሁ ታምራት እንኳን ደህና መጣ በከተማችን እጅግ በጣም አንገብጋቢ ችግር የሆነውን የትራንስፖርት ችግር ለማቃለል ሐሳብ ይዘህ በመምጣትህ እናመሰግናለን ደስ ብሎኛል አሁን አንተ የተነሳኸው ከአዲስ አበባ ከሚኖረው ነዋሪ ብዛት ነው ስለዚህ ቁጥሩን እስኪ ያወረድነው ብንሄድ እስኪ የሆነ ቁጥር ንገረኝ ለምሳሌ ለምን ምን ያህሉ ሰው ቢሳተፍበት ብለህ ብታስብ የአውቶቡሶቹን ቁጥር ማግኘት ብንችል እዚህ ላይ አንድ ኮንዶሚኒየምን ብንወስድ ካለው ቶታል ፖፑሌሽን ላይ
ላይክ 10 መኪና ማውጣት በጣም ቀላል ሊሆን ይችላል ከአንድ ኮንዶሚኒየም ላይ ማለት ነው የመቀመጫ ብዛቱ 45 ሰው የሚይዝ ሰው እንኳን ብናስብ በ10 ማለት 450 ነው ይሄንን አዲስ አበባ ከተማ ላይ ባሉ የኮንዶሚኒየም ኤሪያዎች ወይም ሳይቶች ማባዛት ነው so bandiria lay 400 እስኪ ለምሳሌ ስንት አውቶቡስ የሚለውን እስኪ እኔ አሁን ካልኩሌሽኑ እንደዚህ ለመስራት ሰሞክር ኦኬ አንተ የምትለውን ያህል ደረጃ የችግር በግማሽ እንኳን ለመፍታት ሚኒመም 1000 በላይ አውቶቡስ ያስፈልጋል of course yes ይሄንን እኔ አሁን አንሊሚትድ ነበር ነው ኦነርሺፑ የኔ አይደለም የሚሆነው ኦነርሺፑ የግለሰቦች ስለሆነ ገብቶኛል በሺዎች የሚቆጠሩ አውቶቡሶች ብለን ራሱ ገና ስንነሳ ስለመንገዱ መታሰብ አለበት ያ አረለ ይሄን አኩሞዴት ማድረግ የሚችል አለ ወይ? ስለመንገዱ አንድ ጥሩ ነገር ልንገርሽ። አዲስ አበባ ከተማ አስተዳደር ይሄንን ሶልቭ ለማድረግ ከሚጠቀምባቸው መንገዶች መካከል የፈጣን አውቶቡስ መንገዶችን ማድረግ ነው። ይሄንን እየሰራ ነው ያለው። ስለዚህ በተለይ በሰራ ሞጫና በረጅም ጊዜ የሚጠናቀቅ ኦኬ። ያ አሁንም እየሰሩ ያሉ መንገዶች ስላሉ ማለት ነው። እሺ አንተ አሁን እንደዚህ በቀላሉ እንዳስቀመጥከው አንድ አካባቢ ያሉ ሰዎች ባለፈው ለምሳሌ አውቶቡስ እንደው የተገዛ ምን ያህል ዋጋ እንዳለው ሰምተናል አይተናል አንተ እዚህ ጋር ደግሞ ያስቀመጥከው ምን አይነት አውቶቡስ መሆን አለበት የሚለው ደግሞ ዝርዝር አለ እዚህ ጋር ምቹ የሆኑ እንደዚህ እንደዚህ ምናምን የሚሉ ማሟላት ያለባቸው ነገሮች አሉ ስለዚህ አንድ አውቶቡስ ምን ያህል ገንዘብ ሊያስወጣ ይችላል ምናልባት ከ10 ሚሊዮን ብር በላይ ኦኬ ይሄንን መሸፈን የሚችሉ አንድ አካባቢ የተቀስካቸው አነስተኛ ገቢና መካከለኛ ገቢ ብለህ ነው ያስቀምጥከው ይችላሉ ወይ የመቻል ጥያቄ አንተ የመለስኩ እንዴት ነው ይችላሉ አሁን እንዳልኩት ነው ያከፋፍሉን ሁኔታ 37 እናደርገው እንችላለን 30%ቱን ከማይክሮ ፋይናንስ ወይም እነኚህ ሰዎች ኮንትሪቢዩሽን እናደርጋለን ሌት ሴ 10 ሚሊዮን የተጋነነ ነው 45 መቀመጫ ያለውን ባስ 10 ሚሊዮን በማያወጣ ወጪ ልንገዛው እንችላለን ለምሳሌ እኛ ራሳችን ከባንክ የማስመጣት እድልን ብናገኝ መኪናው ኢምፖርት እንዲደረግ የከረንሲ ኢሹ ማይፈተነን ከሆነ ምናገኝ ከሆነ ይሄንን በግማሽ ባነሰል እናደርገው እንችላለን በ5 ሚሊዮን ብር በ6 ሚሊዮን ብር መኪና ልናገኝ እንችላለን እዚህ ሀገር ውስጥም አሴምብል የሚያደርጉ የባስ መገጣጠሚያ ድርጅቶች ይኖራሉ ከነሱ ልናደርግ እንችላለን ስለዚህ 30% ነው የምንጠብቀው ከሰዎቹ 30%ዋ በጣም ትንሽ ናት ሌትስ ሴ አሁን 6 ሚሊዮን ብር ቢሆን ኦኬ 5 ሚሊዮን ብር ቢሆን ለቁጥር እንዲያመቸን ማለት ነው 40 መቀመጫ ያለው ብናስብ ኦልሞስት አንድ ሰው ላይክ 125 ሚሊዮን 125000 ብር ነው የሚጠበቀበት ከ100% ከዚህ ላይ 30%ዋ ስናስባት 35000 ወይ 40000 ብር ነው 40000 ብር ማይክሮ ፋይናንስ ያበድረናል በሁለት አመት ኢንስታልመንት ሰዎቹ እንዲከፍሉ ብናደርግ ይሄ ሁለት አመት የሚከፍ በየወሩ የሚከፍሉት ክፍያ ሰዎቹ በየወሩ ለትራንስፖርት ከሚያወጡት ወጪ ጋር ኦልሞስት ኢኩዊቫለንት ነው የሚሆነው ብሩን ስንናረገው ስንከፋፈለው ለአንድ ሰው የሚደርሰው በጣም ትንሽ ብር ስለሆነ የሚሆነው ማለት ነው አው አንድ ጥያቄ ብቻ ኦኬ አሁን ያልከው ለምሳሌ ባንኮች የሚጠይቁት ነገር አለ አንድ ፋይናንስ ለማድረግ ምንም ነገር ኦኬ እዚህ አሁን እኛ በቀላሉ እንዳስቀምጥ ነው እዚህ አሁን 70%ቱን ማይክሮ ፋይናንስን ብለው ሌላ ፋይናንስ ተቋም ፋይናንስ ያደርጋል ብለህ ነው ያስቀምጥከው አዋጭ መሆኑ ራሱ እዚህ ጋር የአውቶቡስ ስራ ምን ያህል አዋጭ ነው አዲስ አበባ ላይ ያው ምናቀው ጉዳይ ነው ራሻውር ላይ እነሱ የሚጠቀሙበት ከሆነ ጧትና ማታ ቀን ነው የሚሰራው የተወሰነ ሰዓት ነው አልቀን የሚሰራው አሁን በዛ ሰዓት ያንን ሰርቶ አትርፎ የባንክ ዳውን ከፍሎ ለነሱ ትርፍ ከፈፈል የሚሉ ሁሉ ነገሮች አሉና ይሄን ሁሉ አስበዋል ወይ ከራሻውር ውጪ ባለው ሰዓት ነው የሚሰራው ምንድነው አውቶቡሶች የሰው ምርጫ አውቶቡሶች ላይ በተለይ ቶሎ አይሞሉም እንደዚህ በሚል ብዙ ጊዜ ቶሎ የሚሞሉ የትራንስፖርት አማራጮችን የምጠቀም ጉዳይ አለ የመሳሰሉትና እንዴት አርገህ እንዳሰብከው በኋላ አንድ ላይ ተገልጽልናል ታምራት እንኳን ደህና መጣ። ያቀረብከው ሐሳብ አዲስ አበባ ውስጥ ካሉ አንገብጋቢ ከሚባሉ ችግሮች ውስጥ አንዱና ዋናው ነው ብዬ ነው እኔ የምወስደው። ምክንያቱም ጧትና ማታ በመናይበት ጊዜ በጣም ብዙ ሰው ተሰልፎ ነው የምናየው። በጣም ከባድ ችግር አለ። በጊዜ መድረስ ችግር አለ። እንደገና ማታ በሚመሽበት ጊዜ ደግሞ የሴኩሪቲ ወይም የደህንነት ችግር አለ። የታሪፍ ጭማሪ አለ። ማታ በሚሆንበት ጊዜ ከነበረው መደበኛ ታሪፍ በላይ የሚጨመራል። በዶክመንትም ይሄንን ገልጸህልናል። ለኔ ችግር በመፍታት በኩል ችግር አላየውበትም። በቃ ችግር በመፍታት በኩል ችግርን አሳምሮ የሚፈታ ፕሮፖዛል ነው ብዬ ነው የምወስደው። ኢኖቬቲቭ ወይም ደግሞ አዲስ ነገርነቱ ላይ የተለያዩ ነገሮችን አማክሎ ወይም አደባልቆ የመጣ ነው። ያንን የምለው ምንድነው የኮኦፕሬቲቭ ሐሳብን ወይም ደግሞ የህብረት ስራ ማህበራት ሐሳብን ያዘ ነው። ከዛ በተጨማሪ ደግሞ በራይድና በኡበር አካባቢ ያለውን በቴክኖሎጂ ቤዝ የሚደረግ የትራንስፖርት ሲስተምን ማኔጅ የማድረግ ሁኔታን ያዘ ነው። ስለዚህ እነኚህንና ሌሎች ሁኔታዎችን ደምሮ መምጣቱ በዛም በኩል ጥሩ ነው ብዬላለሁ። የኔ ትልቅ ስጋት ያለው
construction ويم دغمو تغباراوي نتو لاي نو زالاي اسكاون درس لمن عليداچو بتم ويس بقربنا يسباچوت ويس اندايت نو يموكراچوت نغر منال من اينتش كفاريوچ مهون አለባچو يا فاينانس تقاماتنا يا ببانكوچ نا بمايكرو فاينانسوچ بكول يالو يا جنزا باقربوت من دنو ميمسلو يميلون نغر بياتناو نبر اسكاون سو يهدكوبت ستيب አለ ለምሳሌ ሁለት ያክል ማይክሮ ፋይናንሶች ካንደኛው ጋር ለሞስ ጨርሻለሁ ሌላኛው ደግሞ ለማበደር ይሄን 30% ሰዎች ሬዲ ሆኖ ሲመጡ አስፈላጊውን ፎርማሊቲ አሟልተው ሲመጡ ለማበደር ዝግጁ እንደሆኑ ካንደኛው ማይክሮ ፋይናንስ ጋር ጨርሻለሁ ሌላኛውንም ሁለተኛውንም ማይክሮ ፋይናንስ እንደዚህ ጨርሻለሁ ኦኬ ሌላኛው አብሬ ማንሳት እንፈልገው ይሄ ነገር እንዲተገበር የቲም ስትሪንግስ ይፈልጋል ከጀርባህ ምን አይነት ቲም አለ ምክንያቱም ባንኮቹ ብቻ ሳይሆን ማነጋገርም ያስፈልገው በተለይ ኮንዶሚኒየም አከባቢ የኮንዶሚኒየም የያንዳንዱ አስተባባሪዎች አሉ በየኮንዶሚኒየም ውስጥ በተለይም ከሰምሪት ጋር ከሰምሪትና ከሌሎች ከሚያስፈልጉ ቴክኖሎጂዎች ጋር የሚያስፈልጉ ሰዎችን በዙሪያ ለማሰባሰብ እየሞከርኩ ነው ይሄም ቴክኒካል የሆነ ነገርም ስለሚያስፈልገው ጀምር ማለት ነው ያንን እያደረኩ ነው ያለሁት በጣም እኔ ተጽኑ ባዝ አለብኝ በዚህ ነገር ላይ በጣም መወደው ነገር ስለሆነ ሐሳቤን እንደው የሚያስቀይረኝ ሰው ከባልደረቦቼ ካልመጣ በስተቀር በጣም ወዳንተ ያደለው ደን አቀራረብህ ደሞ እንዲህ አይነት ነገር ብዙ ጊዜ የሚፈልገው የዋናው የፕሮሞተሩ ጉልበት የሚፈልግ ነገር አለው ለምን ፋይናንስ ነው ነገር ሐሳቡን ለማስፈጸም የሚፈልገው ፋይናንስ ከተጠቃሚዎቹ ይምጣል እንደዛ እንደገባኝና ሷ ላይ የምትሰራው ስራ ወሳኝ ነው ኦፍ ኮርስ ከዛ ደሞ ይከተልና ወደ ተግባራዊነቱ ስንመጣ ትልቋ ድክመት ወምትታየኝ ምንድነው እኛ አሁን ግብንገዛ ቶቢሱ ሁሉም ሰው የሚሄድበት ቦታ እንደ አይነት ቦታ አይሆንም ስለማይሆን ብዛት ከሌለው ያንን ነገር የቫሪያቢሊቲውን ለማስተካከል አይቻለም ስለዚህ ብዛቱ ያንን ነገር ተግባራዊ ለማድረግ የሚያስፈልገው ብዛት ምን ያህል ነው ሚለው አንዷ 40 ነች ግን 40 ውስጥ ሁሉ ሰው ስለማይገባ ከዚህኛው ለምሳሌ በግማሽ አቅጣጫቸው ቢለያዩ ግማሾቹን ከሌላ ነገር ጋር አዳብሎ በማንቀሳቀስ ስለሆነ የዛ አስተዳደር ላይ ያለው ነገር ነው ስለዚህ እኔ የምጠይቀው ነገር ብዙ የለኝም እውነት ለመናገር የምፈልገው ነገር ስለሆነ ተግባራዊነቱ ላይ መጣራጠረው ነገር ነው ብዙ ነጥብ ባልሰጥህ የሚቀንስብኝ አሁን በዚህ ደቂቃ ውስጥ ተነግረኛለ ብዬ ማላስብ ማለፍ ግን እችላለሁ ሶ ምንድነው መናደርገው አሁን የተለያዩ መስሪያ ቤቶች ሰርቪስ ያላቸው መስሪያ ቤቶች የሚያደርጉት አካሄድ አለ አንድ አካባቢ ላይ የሚሄዱ ሰዎችን በተመሳሳይ ሌን ላይ እንዲሄዱ ያደርጓቸዋል የፐብሊክ ትራንስፖርትን የፐብሊክ ሰርቪስ ትራንስፖርትን ደግሞ እንደምሳሌ ማሳት እንችላለን አንድ ኤሪያ ላይ ሊሰሩ የሚችሉ ሰዎችን እዛ ከያቢ ድሮፕ ድሮፕ ያደረጉ ማለት ለምሳሌ አንድ ምሳሌ ማንሳት እንችላለን የመኖሪያ ካርታ ሎኬሽን አፓቸውን ሁሉም ሊያሳዩ ማለት ነው አይደል እንደዛ ማለት እኮ ሹር ገና ሪጅስተር ያደርጉ ግለኝነት የሚገድበው ነገር እንዴ እኔ አንተ ያያየኸኝ የት እንደማውደለድል ያሳየው ለመኖር የሌሎችም አካላት እንኳን ምልከታ ራሱ ያሳሰበኝ ነው እንኳን አንተ ገብተህበት ስለዚህ እሱ ለብዙ ዜጎች የማይመች ነገር ስለሆነ እሱ ነው የሚያሳስበኝ ግን እስቲ አስረዳኝ ግሎክ አሁን ለምሳሌ እርሶ መስሪያ ቤት ላይ ለምሳሌ የሚሰሩ ሰራተኞች ሰርቪስ የሚሰጧቸው ከሆነ በቃሊቲ መስመር ከቃሊቲ ተነስቶ ከሳሪስ ቃሊቲ እስከ ቱሉ ዲምቱ ድረስ የሚሄዱ ሰዎች ካሉ ሁለት ባስ ዛካይ ላይ ያሰማሩም አንድ ባስ ነው ስለዚህ ማሳሪስ እንደሚወርድ ማቃሊቲ እንደሚወርድ ማቱሉ ዲምቱ እንደሚወርድ እርሶ መስሪያ ቤት ላይ ያለው የሰምሪት ሰራተኛ ቀድሞ ያስመዘግባሉ ስለዚህ ሁሉ ጊዜ ፒክም ሲያደርጋቸው ድሮፕም ሲያደርጋቸው የፒክ ኤንድ ድሮፕ ሎኬሽናቸውን በማከለ መልኩ ነው ማለት ነው አንድ ባስ አሳይን ስናደርግ ሰምሪትን ስናደርግ በዚህ አይነት መልኩ ነው ምናደርገው በርግጥ ጥልቅ የሆነ የሰምሪት ገና መጀመሪያ ነው መጀመሪያ ገጆቹ ሲሰባሰቡ ራሱ ገና ሲገቡ ጀምሮ ማለት ነው ፕሮሞት ሲደረግ ነው እንደዛ እናደርጋለን በዚህ አይነት መልኩ ነው ኢቭን አሁን ምን ሀፕል ሊያደርግ ይችላል ተከራይ ሆነ ሰው ካንድ ቦታ ወደ አንድ ቦታ ሊቀይር ይችላል ያንንም ሲቀይር እንኳን ያንንም ማስተናገድ የሚችልበትንም ሜካኒዝም ጭምር ኢንዲቴል እናስገባበታለን ማለት ነው የሰምሪት ስርዓቱ ላይ እኔ እንኳን አጭር እንትል ነገር በጣም ደስ የሚል ነገር ነው አቀራረብ ጥሩ ነው አስተሳሰቡ ጥሩ ነው ያው ኢምፕሩቪንግ ኢዝ ዘ አርባን ሞቢሊቲ አንዱ ቻሌንጅ ነው ከተሞች ላይ አዲስ አበባ አካባቢና ልክ አዲስ አበባን የመሰሉ እንደዚህ ኮንጀስትድ የሆኑ ቦታዎች ላይ ሊሰራ የሚችል ነው ነገር ግን
እስቲ በጣም ኢኖቬቲቭ የሆነ እና ከአዲስ ዘመን ጋር ለማራመድ እንዲቻል የኤሌክትሪክ ባስ አስባለሁ ወይ የመሳሰሉት እነዚህ ምክንያቱም ነዳጅን መቀነስ በራሱ አንዱ ትልቁ ማህበረሰቡ መጥቀም ነው አይደል በእኛ ሀገር ኮንቴክስት አስበያለሁ የመጀመሪያውን ፕሮጀክቴንም በኤሌክትሪክ ባስ ነበር ያሰብኩት ግን የኤሌክትሪክ ባስ የራሱ የሆነ ሊሚቴሽን ሊኖር ይችላል በእኛ ሀገር ኮንቴክስት ማለት ነው መጀመሪያ ላይ በዲዝል የሚሰሩ ተሽከርካሪዎች እናደርጋለን ያለ ምንም ጥርጥር ግን የተሻለው ማማራጭ በኤሌክትሪክ ባስ መጠቀም ስለሆነ በቀጥሎ ምን ተቀምበት ነው የሚሆነው በጣም መልካም ነው የዳኞችን አስተያየት ሰምተሃል በቀጣይ እንግዲህ ያ ውድድር እንደመሆኑ ነጥብ እንሰጥና ቀጣይ ግን ለሁለተኛው ዙር ምናልባት አልፋ የምትገኝ ከሆነ ተግባራዊነት በኩል የተለየ አንድ ስቴፕ ተራምዶ እንዲመጣ ኤክስፔክት እናደርጋለን ተግባራዊነቱ ላይ ትልቅ ያው ኮንሰርኖች ስለተነሱ ማለት ነው እናመሰግናለን እሺ አንድ ነገር ልበልና ምናልባት ወደሚቀጥለው ዙር ካለፍክ እንዳልኩ በሽዎች የሚቆጠሩ ካልሆኑ በስተቀር ባንተ ፕሮፖዛል መሰረት ይሄን ሁሉ ችግር ለመፍታት ትንሽ የሚያስቸግር ነገር ነው ስለዚህ ብትመጥ ነው ማለት ከአዲስ አበባ ነዋሪ ነው ተነስተህ የመጣውና ለመመጠን ሞክር የሚለውን ለማስቀመጥ ፈልጋለሁ ፕራክቲካ የሆነ ነገር ላይ በተለይ ስምሪቱ ላይ የአውቶቡሶቹ ስምሪት ላይ ቢታሰብበት ምክንያቱም እዚህ ምክረ ሐሳብ ላይ ራሱ ምን ብለን ያስቀመጥከው በጣም ባንድ መስመር ነው ያለፍካት ይሄን አይ ዶንት ኖ በሆነ አፕሊኬሽን ምናምን እንፈታዋለን አይነት ነገር ነው የሚለው እና እሱ ላይ በደንብ ቢታሰብ አዲስነቱ ላይ ምንም ጥያቄ የለኝም በጣም ጥሩ ሆኖ አግኝቻለሁ እና ለሚቀጥለው ዙር እንግዲህ ካለፍክ እነዚህ ነገሮች ብታሻሽል 58 ከሰባ ኡበር ወይም ራይድ ያሉ የሶፍትዌር እና የመቆጣጠሪያ ቴክኖሎጂዎችን በየመስሪያ ቤቱ ደግሞ ያሉ GPS ኮንትሮል ዲሆኑ የመቆጣጠሪያ ዘዴዎችን እንደዚሁም ከዛ ውጪ ደግሞ በፐብሊክ ትራንስፖርት እዚው አግራችን ላይ ተመክሮ የታየውን ዘዴ እነኚህን የተለያዩ ሲስተሞች አንድ ላይ ይዛቸው የመጣ በመሆኑ እነኚህን በማዳመር ራሱ ሐሳቡ ኢኖቬቲቭ ነው ብየላለሁ ከዛ ውጪ በችግር ፈቺነቱ ላይ ምንም አንድም ፐርሰንት ጥያቄ እና ተጠራጣሪ የለኝም የኔ ዳውት ያለው በተለይ በ ተግባራዊነት ላይ ስለሆነ በሚቀጥለው ይሄንን የሚያሳይ ነገር ይዘት መጣለ ብዬ ተስፋ አድርጋለሁ ቀደም እንደጠቀስኩት በአጠቃላይ 63% ትጫለ በሽ ታምራት እኔ ያው እኔስ ከማውቀው ድረስ እንደ አይነት ሐሳብ ይዞ የመጣ ፕሮሞተር አላውቅም አዲስ ሐሳብ ስለሆነ ሙሉ አዲስ ሐሳብ በሚል 10 ሰጥቻለሁ ሁለተኛው አንገብጋቢ ችግር በሚለው ላይ ምንም ማይተራደር ነገር ነው የመረጥከው አዲስ አበባ ከተማ ነው በመጀመሪያ 30 20 ሰጥቻለሁ ተግባራዊነቱን ግን እርግጠኛ ስላልሆንኩ አንተ የመደስክልኝ ራሱ አሳምኖኝ ግማሹን 15 ሰጥቼ በድምሩ 45 ሰጥቻለሁ ሌላውን ደግሞ ግዜር ይታከልኩ ነብጀኝ አሳቡ ጥሩ ነው በጣም ሞር ዳብሮ መንጣት ያለበት ይመስለኛል እና 56 ሰጥቻለሁ ቴድሮስ ፍታኒ ይባላል የላብራቶሪ ቴክኒሻን ነኝ እንደዚሁም ደግሞ የቢዝነስ ማኔጅመንት ምሩቅ ነኝ ከመርካቶ አካባቢ ነው የመጣሁት ብዙ ነጋዴዎችን አይቻለሁ እዚህ የመጣሁት ደግሞ የነጋዴዎች ራስ ለመሆኑ ነጋድ ራስ ዛሬ ይዤላችሁ የመጣሁት እና የሰራሁት ማሽን የዲያሊሲስ ማሽን ፖርቴብል የሆነ ተንቀሳቃሽ የሆነ የዲያሊሲስ ማሽን ነው እንደሚታወቀው በአገራችን ብዙ በሽታዎች አሉ ከነዚህ ብዙ በሽታዎች መካከል አንደኛውና ለጤናው ሴክተር እጅግ በጣም አስቸጋሪ የሆነው የኩላሊት በሽታ ነው ይሄ የኩላሊት በሽታ
ሰዎች ኩላሊታቸው ፌል ካደረገ ሊታከሙ የሚችሉበት አንድ መንገድ ዲያሊሲስ ይባላል። ዲያሊሲስ በጣም እጅግ ብዙ ገንዘብ የሚያስወጣ ቴክኒክ ነው። በአገራችን የዲያሊሲስ ማሽኖች ያሉት ጥቂት ናቸው፣ ሴንተሮቹም ጥቂት ናቸው፣ በሽተኛው ግን ብዙ ነው። ስለዚህ አይነሱም፣ አንድ ቦታ ነው የሚሆኑት። በቀን ለ4 ሰዓት፣ በሳምንት ለ3 ቀን፣ በወር ለ12 ጊዜ ለአንድ ሴሽን 2500 ብር ከፍለው ነው እነዚህ ዲያሊሲስ ፔሸንት የሚታከሙት ማለት ነው። ስለዚህ ፖርቴብል የሆነ ተንቀሳቃሽ የሆነ ያስፈልጋቸዋል ማለት ነው። ለምን ቢባል ጥናቶች እንደሚያመለክቱት ብዙ ዲያሊሲስ ፔሸንት 137 ሰዎች በተደረገ የጥናት 17 ሰዎች ዲያሊሲስ እያደረጉ እንኳን እንደሚሞቱ ጥናቶች ያሳያሉ። ይሄንን ኢንተርኔት ላይም ልታገኙ ትችላላችሁ ማለት ነው። ይሄም የሆነው ኮንታሚኔሽን አለ፣ የሰርኩላር የብለድ ሰርኩሌሽናቸው ላይ በሚፈጠር ችግር፣ እንዲሁም ደግሞ ተያያዥነት ባላቸው ስኳር፣ ደም ግፊት በመሳሰሉ ምክንያት ዲያሊሲስ እያደረጉ ራሱ ይሞታሉ። ሌላው ወጪው እጅግ ከፍተኛ በመሆኑ የተነሳ እነዚህ ሰዎች እድሜያቸው ያጥራል ማለት ነው። ስለዚህ እኔ የፈጠርኩት ምንድነው የነዚህን በሽተኞች እድሜ የሚያራዝም እንደዚሁም ደግሞ በአገር አቀፍም በአለም አቀፍም ደረጃ እጅግ እየጨመረ ያለውን የኩላሊት ህመምን ችግር ይፈታል ብዬ ነው ይሄንን ማሽን የሰራሁት ማለት ነው። ፖርታብል ዳያሊሲስ ማሽኖች በሌሎች አገራት ላይ ገበያ ላይ አሉ አይደል? አሉ። በሌሎች ሀገሮች በሌላ ዓለም ላይ አለ፣ እኛ ሀገር ላይ የለም። አንድ ዲያሊሲስ ማሽን ከ1.5 ሚሊዮን እስከ 2 ሚሊዮን ነው እዚህ ሀገር የሚሸጠው። ይሄ ፖርቴብል የሆነው ዲያሊሲስ ማሽን ግን በሌሎች ሀገሮችም ገና በሪሰርች ደረጃ ነው ያለው። በገበያ ላይ ያሉም አሉ፣ በገበያ ላይ ያሉ ይሸጣሉ፣ ዋጋቸውም ይታወቃል ይታወቃል። አዎ። ለምሳሌ አሁን አንተ ዲያሊሲስ ማሽን ስንት ሊሸጥ ነበር? አሁን እኔ ልሸጠው ያሰብኩት 197 ሺህ ብር ነው ልሸጠው ያሰብኩት። እነዚህ ፖርታብል ዲያሊሲስ ማሽኖች ኢትዮጵያ ውስጥ እስካሁን ለምድሮ መግባት ያልጀመሩት የሚል ጥያቄ አለኝ። ምክንያቱም ትልልቅ ማሽኖች ናቸው ያሉት፣ የተወሰነ ቦታ ነው ያሉት። ለምንድን ነው እንደዚህ ቀላል ከሆነ ኢትዮጵያ ውስጥ በብዛት መግባት ያልቻሉት ለምንድን ነው የሚል ጥያቄ ማንሳት ፈልጋለሁ። ስለዚህ እንደዚህ አይነት በጣም ሴንሲቲቭ የሆኑ የሜዲካል ኢኩዊፕመንት ኢትዮጵያ ውስጥ የማምረት ፈቃድስ አለ ወይ? መጀመሪያ እኛ መፍራት የለብንም፣ ኢትዮጵያውያንን የፈጠራ ባለሙያንን። እኛ ሀገር ይሄኛው ይፈቀዳል አይፈቀድም ሳይሆን እኔ ይሄኛውን ማሽን ሰርቼዋለሁ። ከጤና አንጻር ማለት ይሄ ነገር ልንጠቀመው እንችላለን አንችልም ለሚለው መልስ ለመስጠት በደንብ ልንጠቀመው እንችላለን። በቅርቡ ሶሻል ሚዲያ ላይ ካያችሁ አንድ ቻይናዊ ቤት ውስጥ ይህንን የዲያሊሲስ ማሽን ተክሎ ቀለል ያለ የዲያሊሲስ ማሽን ተክሎ 8 ዓመት እድሜውን እንዳራዘመ አይተናል። አሁን ይሄ ነገር ፕራክቲካል ይሆናል የሚለው ነው ለመጠየቅ እየሞከርኩ ያለው። ከችግር ፈችነትና ከሚለው ላይ እኔ ጥያቄ የለኝም። አዲስ ነገር እዚህ ለማምረት መሞከርህም አዲስም ባይሆን ግን ኢትዮጵያ ውስጥ ለማምረት እንደዚህ ተነሳስተ እዚህ ደረጃ ላይ ማድረስ ራሱ የዚህ ጋር ፕሮቶታይፕ እያየን ነው። እሱም ላይ ጥያቄ የለኝም፣ ግን ፕራክቲካል ይሆናል ወይ? ወርክሾፕ ለምሳሌ ትልቅ እንትን ያስፈልጋል አይደል? ትልቅ ይሄንን ማምረቻ ፋብሪካ ሁሉ መገንባት አለበት። ለከ ነው ያስፈልገኝ። አንድ የመጨረሻ እንደ ከዚህ ጋር የማይገናኝ አንድ ነገር ማንሳት ትፈልጋለሁ እንድታመልስልኝ የምፈልገው። በአሁኑ ሰዓት የተለያዩ ምርምሮች እየተደረጉ ነው። አንደኛው ምርምር ምንድነው? የዲያሊሲስ ማሽኖችን ማስቀረት ነው። አርቲፊሻል ኪድኒ የሆነ እንግዲህ ሕክምና እንትኑን አላውቀውም፣ ግን ኪድኒዎችን ለማምረት እየተሞከረ ነው። ከዛ ትራንስፕላንት አድርጎ የመጠቀም ጉዳዮች ጥሩ ደረጃ ላይ ደርሷል። ያንተ ለምሳሌ ዲያሊሲስ ማሽን ማምረት ልክ ስትጀምር እንደዚህ አይነት ቴክኖሎጂዎች ቢስፋፉ ወዴት ነው ስኬል አፕ የሚያደርገው የሚለውን በዛው መልስ። ጥሩ ጥያቄ ነው። ምንድን ነው አሁን የሌላው አሁን ከረንትሊ ያለው የዲያሊሲስ ማሽን የሚጠቀመው ውሃ በጣም ብዙ ነው። ከቧንቧ ጋር አገናኝተውት የሚወገደውን ኬሚካል የሚያስወግዱበት ውሃ ምናልባት ብንወስደው በጄሪካን ብንወስደው 10-15 ጄሪካን ያህል ውሃ ተጠቅመው ነው የሚያስወግዱት። ዲያሊሴት ይባላል። ዲያሊሴት የምንለው ኦልሬዲ ዩዝድ ዲያሊሴት አለ፣ የምንጨምረው ኬሚካል አለ። ያን ኬሚካል ከሰውነታችን ውስጥ ዩሪያውን ከወሰደ በኋላ የሚያስወግደው ማለት ነው። ይሄ ግን ሪጀነሬት እንዲያደርግ ነው። ሪጀነሬት ማለት ዲያሊሲቱን የምንጨምረውን ኬሚካል እዚሁ ላይ ሪጀነሬት እያደረገ ጥቂት ውሃ እንድንጠቀም ብቻ የሚያደርግ ነው። ይሄ ወደ ምን ይወስደናል? አሁን ቅድም እንደጠቀሽልኝ ወደ አርቲፊሻል ኪድኒ ሊሄድ ይችላል። ወደ ሲሊከን ቴክኖሎጂ ከቀየር ነው ውሃ የሚጠቀመውን ካሳነስ ነው
ወደ አርቲፊሻል ኪድኒ እየተጠጋ ይሄዳል ማለት ነው። እኔ አሁን የሰራው ነገር ቀላል አይደለም። አንደኛ ከጤና ፊልድ ወጣ ብለህ ወደ ቴክኖሎጂው ምንትን ብለህ ያንን ነገር ለመፍታት ያደረከው ጥረት ለኔ ቆንጆ ነው። ክሬቲቪቲ ባይሆንም ኢኖቬቲቭ ነው ለኔ። ምክንያቱም እሷ እንዳለችው ሌላ አካባቢ ሌላ ሀገር ላይ ምናምን አለ። ለኛ ሀገር ግን ኦልሞስት ኢኖቬቲቭ ነው ለኔ። ስለዚህ ኢኖቬቲቭነቱን ያዘው አዋጪ ነው። እንደ ጥያቄ ግን አሁን ያንተ ከሌላው ሊለይ የሚችለው ስትራላይዜሽን ሲስተም አለው ወይ? አሁን ካንዱ ወደ አንዱ ይሄዳል ወይ ወይስ አንድ ሰው ብቻ ነው ይሄን ሊጠቀም የሚችለው የሚል ነው አንዱ። ሁለተኛው ዳታ አናሊቲክ ለፔሸንቶች አሁን በመቼ እንደወሰደ ምን እንደወሰደ እንደዚህ አናሊቲክ የሆኑ ዳታዎችን ይሰጣሉ የሚል ነው። ሌላ ደግሞ እንደ ኮመንት AI ቢኖረው አሁን ኢዚ የሆነ መጥቷል አይደለ? ብዙ ፓራሜትሮችን ወስዶ ራሱ እንትን ሊያረግ የሚችል ካለ እሱ ኢንሃንስድ ፔሸንት ሞኒተሪንግ እንትን ቢኖረው ፔሸንቱ ራሱ ሞኒተር የሚያረግበትን አይነት እንትን ብዙ ጊዜ ሐኪሙም ወይ ደግሞ ቴክኒሻኑም ሳይኖር ሌላ ሰው ሊሰራው ይችላል የራሱ ትሪትመንት የሚችለውን ነገር። እስቲ እነዚህ ነያቸው። እሺ እዚህ የተጠቀምኳቸው የሞኒተር ሲስተሞች የዋይፋይ አለው ኢንተርኔት መውሰድ ይችላል። ስለዚህ ከፔሸንቱ ጋር ቀጥታ እንዲገናኙ ነው የኔ ፕላን ያለው ማለት ነው። ሌላኛው ደግሞ የማጣሪያ ሲስተሙ ከሌሎቹ ለየት የሚያደርገው ምንድነው? የአርተሪያል ፊልተር ተገጥሞለታል። አርተሪያል ፊልተር የምንለው መጀመሪያ ደም በአርተሪ በኩል ማሽን ውስጥ ከመግባቱ በፊት ባክቴሪያ ኦር አዘር ጎጂዎችን እንዲያጣራ ይሄኛው አርተሪያል ፊልተር ይባላል ያጣራል ማለት ነው። ከዚህ ከተጣራ በኋላ ነው የዲያላይዘር ውስጥ የሚገባው። ስለዚህ ሁለት ፊልተር እየተጠቀምኩት አሁን ካረንትሊ ያሉ የዲያሊሲስ ማሽኖች ግን አንድ ዲያላይዘር ነው የሚጠቀሙት። ይሄ አርቲፊሻል ኪድኒ ነው በነገራችን ላይ የሚሆኑት ማለት ነው። እና የሶፍትዌር ነው የተጠቀምከው? አሁን ማኑዋል ነው የተጠቀምኩት ግን በፓይተን እየተሰራ ነው። ምን ያህል ፓወር ነው የሚወስደው? እኔ አሁን ለምሳሌ ያልጨረስኩት ፓርት ኤሌክትሪካል ፓርቱ ነው። ሁሉንም እዚህ ውስጥ ያሉትን ነገሮች ያንዳንዱ የሚወስደው የከረንትና የአምፒር መጠን ስለሚለያይ ሁሉንም በአንድ ቦርድ ተሰርቶ መገናኘት አለበት። ስለዚህ ያልጨረስኩም ገና በዛ ደረጃ ኤሌክትሪካል ፓርቱ ለየብቻቸው በመሆናቸው ማለት ነው። መጀመሪያ ላይ ያው ቀድም ለ22 ጥያቄ ስትመልስ መድፈር አለብን ያልከው ነገር አለ። ጥሩ ነው መድፈር። ሌሎች ጓደኞች የዳኞችም እንደገለጹት በተወሰነ ደረጃ ያው ኢኖቬቲቭ የሆነ ነገር ነው። አዳፕቲቭ በሆነ ደረጃ ኮፒ ለማድረግ የተሞከረ ነው። ችግሩም ያለ ነው። በጣም ስጋቴ ግን ፕራክቲካሊቲው ላይ ነው። እሱ ላይ ያው በደንብ መስራት አንተም ገና ስላልጨረስከው የሚታይ ነገር ነው። ጉዳዩ ደግሞ ከሁሉ በላይ የጤና ጉዳይ ነው። ስለዚህ የጤና ጉዳይ በማን ነው? እንዴት ነው የምትሞክረው? ተሞክሮ ከሆነ ምን ይላል የላቦራቶሪ ሪዛልቱ? እንደዚህ አይነት የጤና ማሽኖች ሲሰሩ ክሊኒካል ቴስት የሚባላል ያንን ማለፍ አለባቸው። ነገር ግን እኔ ወደ ክሊኒካል ቴስት አልገባውም። ግን ሌሎች ውድድሮች ላይ ለምሳሌ በአዲስ አበባ በትምህርት ሚኒስቴር በትምህርት ቢሮ ውስጥ ተዘጋጅቶ በነበሩት ውድድሮች ላይ አንደኛ ወጥቶ የዋንጫ ተሸላሚ ነበርኩ በዚህ ዓመት። ከዚህ በፊትም በሌሎች ብዙ ኢኖቬሽኖች ላይ አሸናፊ ነበርኩኝ። ግን አሁን ይሄኛው ማሽን ኦልሬዲ ለፓታንትም ጤና ሚኒስቴርም ኤፍዲኤ እነዚህ ነገሮች አረጋግጦ እንዲያወጣልኝ ፕሮሰስ አደርጋለሁ ማለት ነው። እስካሁን ግን ማሽኑን በመስራት ሂደት ላይ ስለሆንኩኝ አላደረኩኝ እነዚህ ነገሮች እንጂ ፕራክቲካል ይሆናል የሚለው እኔ 100% መናገር እችላለሁ። ፖርቴብል የሆነ ዲያሊሲስ ማሽን መስራት እንችላለን። ብዙ አዋርዶችን አሸንፍ ያለው ብለሃል። በተኛን አዋርዶች ካሸነፍክ እስካሁን ድረስ ያላለቀው እንዴት ነው? ለምንድን ነው ሳያልቅስ እንዴት ነው ያሸነፍከው? በሐሳቡ ብቻ ነው? አሁን ለዚህኛው ፕሮግራም ለማሻሻል ነው። ከሌሎች ፕሮግራሞች ውድድሮች ካሸነፍኩ በኋላ በተሰጠኝ ግባቶች ማሻሻል እንዳለብኝ ገባኝ። አንደኛ ፔሸንቱ ከዶክተሩ ጋር መገናኘት አለበት። ምክንያቱም የጁላይ ፌስቱላ የሚባል ወይም ደግሞ ሌላ ደሙ የሚቀዳበት ቴክኒኮች ስለሚለያዩ ከዶክተሩ ጋር መገናኘት አለበት። ስለዚህ ዌብካም መኖር አለበት፣ ዋይፋይ መኖር አለበት። እንደገና ደግሞ ሌሎች ፓርቶችም መጨመር ነበረባቸው።
እና ይሄ ይሄኛውን ያሰብኩ በዚህ አመት ሰኔ አካባቢ ነው ውድድሮች የተካሄዱት ግባቶችም ይወሰድኩት እሱን ለማሻሻል ባለበት ሂደት ነው ወደዚህ ውድድር የመጣሁት ማለት ነው። የህክምና ማሽኖች በአጠቃላይ ውስብስብ የብዙ አመት አንተም ተናግራል ብዙ ሚሊዮን ብር ለሪሰርች የሚወጣባቸው ነገሮች ስለሆኑ በዚህ ደረጃ ውስን የሆኑ ሰዎች የሚጠቀሙበት ነገር ይሄ ማለት አንገት ላይ ያረከው እንኳን ስቴቶስኮፕ የጆሮ ኦቶስኮፖች ምናምን እንኳን ውድ በሆኑበት ሀገር ውስጥ እንደዚህ አይነት ማሽንን የመስራት አቅም አለን ብዬ ገና አላምንም። ምክንያቱም የሚፈጀው አንድ ስና የሁለት ሰው ስራ አይደለም እንዲህ አይነት ነገር መስራት አጠቃላይ የኢንዱስትሪ አቅም ስለሚፈልግ ብዬ ግን ያልገባኝ ያንተ ፈጠራ ምንድን ነው? እቺ ነሽ ብለህ አንዷን ነገር አንደኛ አርተሪያል ላይ በጣት አርጋ አሳይ እኔ እንዲገባኝ እዛች ማሽን ማለት እሺ እቺ ነው የፈጠርኩት አንደኛ አርተሪያል ፊልተር ገጥም ይለታለው ሁለተኛ የሚጠቀሙት ሁለተኛ እዚህ ጋር የተጠቀምኩት ዲያሊሴት ይባላል። ዲያሊሴት ማለት ኬሚካል ተጨምሮ ኬሚካሉ በውሃ እንዲወገድ ቶክሲክ የሆነውን ነገር እንዲያስወግድልን የሚያደርገው ነው። ስለዚህ የኔ የሚጠቀመው በጣም ጥቂት ውሃ ነው ማለት ነው። ፖርቴብልም ያደረገው ለዛ ነው። በቧንቧ 10 15 ጀሪካን ውሃ ተጠቅሞ አይደለም በሽንት መልክም ያስወግደው ማለት ነው። ወይ ገብቷል ለኔ ተስረዳኝ ትችላለ ምንድነው የፈጠራት ነገር ቢጄ ሌሎች ማሽኖች ውሃ በብዛት ከመጠቀሙት ማሽኖች ይሄኛው ትንሽ እንዲጠቀም አድርጌ ሰርቼዋለሁ ነው አንድካሊ ማየት ተጠበቀብናል በርግጥ ግን አንድ እሱ ነው ሁለተኛ ለኔ ተቀብየዋለሁ ብዙ ፔሸንቶች የሚሞቱት ዲያሊሲስ ያደረጉ ውሃ የሚፈጀው ውሃ የሚቆጥ ለኩላሪት ውሃ የሚቆጥብ ዛሬ ውሃ ጠጥታችኋል እናንተ ለምሳሌ ምንድነው እኔ አሁን ያንተ ማሽን ላይ ንገረኝ ነው በጣትህ ነክቼ እቺ እንደዚህ ነው የሰራሁት በለኝ አንደኛ ከደሙስ ከሰውየው ደሙ ከማሽን ውስጥ ሲወጣ መጀመሪያውኑ ባክቴሪያ ሌሎች ጎድጅ ነገሮች እንዲጣሩ አልተሪያል ፊልተር ገጥም ይለታል አዎ ይሄ ልጅ አሁን በርግጥ የጨረሰው ስራ አይደለም እና የግድ ስታንዳርዳይዝ መደረግ አለበት እንደዚህ እንትና ቴክኒካሊ ግን አሁን የሚላቸው ፊውቸሮች ዓለም ላይ ካሉት እንትኖች ጋር የተቀራረቡ ናቸው ስለዚህ የኛ ሀገር ችግር በእኛ ሀገር ደሞ ስመጣ የብዙ ውሃ መጠቀም ማሽንን ያን መቀነስ ሁለተኛ ፖርቴቢሊቲ አሁን ሄደን 2000 ምናምን ነው ያልከኝ አይደለ ለሪክ ውሃ መቀነስ ሚሽል ማሽን ሰራው ብትለኝ እኔ ውሃ ብቻ አይደለም ውሃ ብቻ ሳይሆን አንድ ሰው ከ10 ሰው እስከ 250 ሰው አንድ ዲያሊሲስ ማሽን ይጠቀማል ይሄ ግን ፐርሰናል እንደገና ደግሞ ራሱ ደሙን ለማጠብ ደሙን የሚጠቀሙት አሲድ ነው ይሄ ደግሞ በነገራችን ላይ አዲስ ነገር መፍጠር ማለት እያንዳንዱን ኮምፖነንት መፍጠር ማለት ላይሆን ይችላል ዲዛይኑ በራሱ ለምሳሌ አሁን መኪናን ብንመለከት ሁሉም መኪና ፍሬን አለው ሁሉም መኪና ኢንጂን አለው ሁሉም መኪና የመሪ ሲስተም አለው አይደለም የብሬክ ሲስተም የፍሬን ሲስተም አለው ስለዚህ ግን አቀማመጣቸው ይለያያል ያንዱ ባትሪ በቀኝ ነው ያንዱ በግራ ነው ያንዱ ሞተር ወደፊት ነው ያንዱ ወደኋላ ነው እንደዛ የፊልትሮ ሲስተሙ እንደዛ ስለዚህ ይሄም ከሌሎች ማሽኖች ጋር ሲተያይ ተመሳሳይ ኮምፖነንት ሊኖረው ይችላል አቀማመጣቸው ዲዛይናቸው ግን እንዳልከው ውሃ ሊቀንስ ይችላል ሌሎች ፊቸሮች ሊኖሩት ይችላሉ በሚለው በዛ ብንወስ ለኢንጂነር ጸደቀ ጥያቄ ሌቱ ጌቱ ቆይ ማይኮነት ተስከተለ እሺ ምንድነው የፈጠረው አንድ ነገር ንገረኝ ለኔ እንዲገባኝ ከስቲ በቀዝም ቢግ ዲዛይን አልሰራህም ዲዛይን ተመሳሳይ ኮንሱመር እንኳን ራሱ እንደ ገዢ ሆነ ይሄኛው ከዚህኛው ይሻላል ብለህ አንተ እንደተረዳህ ውስጥ ደም ያስረዳኝ ማለት ዲዛይን አንተ አሁን ዲዛይን ተመሳሳይ ነው ከሌሎቹ ጋራ በፍጹም ይሄንን የሚመስል ዲዛይን የለም መጀመሪያው ነው ልክ እንደዚህ የሚያዝ የፖርቴብል እኔ ብዙ ጎግል አድርጌ ያለው ፖርቴብል ዲያሊሲስ ማሽን የሚል ይሄ የኔ ብቻ ይመስለኛል በእንደዚህ አይነት ዲዛይን ያለው ኦኬ ይሄ አንድ ፊቸር ነው ማለት ነው ይሄን ልጅ አሁን ልንገመግመው የምንችለው በዚህ ስቴጅ ላይ አዲስነቱን አንገብጋቢነቱንና ተግባራዊ መሆኑን ነው አይደለ መጀመሪያ ይሄኛው እንደዛ ነው አንገብጋቢ ነው አዎ አንገብጋቢ ነው ተግባራዊ ነው አዎ እኔ መስሎኛል ቴክኒካሊ ሳይው ተግባራዊ የሚሆን መስሎኛል አዲስ ነው አዲስ አይደለ ክሬቲቭና ኢኖቬቲቭ የሚለውን አይዲያ ነው አዲስ አይደለም ለኔ ነገር ግን አስፈላጊ ነው ይሄ ነገር በሶስት ፓራሜትሮች አሁን ይሄ ልጅ ለሁለተኛ ዙር ቢያል ምናልባት ቴክኒካሊ አስተካክሏቸው የሚመጡት ነገሮች ላይ ዲቴል ቴክኒካል አናሊቲክ የሆኑ ነገሮችን ይዞ የሚመጣ ከሆነ ወደ ቀጣዩ ዙር ያልፋል
حالو نگن انتن آلم. سلزی نه آم نه نه آهن یزین فت مایت فلگاله ماشین نه بودولت تیازور مسال بنی مسال فوی نسلی نه. لیتک لالا ای دونو. انه یالین حساب چقدر فش نتو چقدر لبنم اونات نو چقدری فتال بزوسویتی چقدر آلم. هولت تیا یا اینوویتیف یا میلون کاین اندال کو بیجای کریتیف مالت آدیس نگر آدله. اینوینتی تر رگار لو. گن با ادابتیشن دیزاینو سی تایی براسو آدیس کدام دمیلن پورتبل مهونو پورتبلو چالو بی بارم گن ایرمو براسو نه بتلیه ملکو راسوی سر راو یا راسوی تلیو فیچر آچینو اوتا یلک نه بدام تلک تیا که میهونو سو مالچر راسو تو میالو پرکتیکالیتیو بوده تکبار لمسش گر دامن دنو می مکرو دیت می مکرو ریلی می بالو نوتت ایزوی متعلوی میلو یا وحالا یه می تایی نگری هونال نه لنه لذی استج پریماچور نو لالو علالک سلام علیکم مالت کاتولو ایزه بهت متا لایچو مفلجو ایمپروف دیسترالیزیشن سیستمون داتا آنالیتیک تونم چمرو AI بینورو اکچوالی نسسرلی بایهونم AI بینورو به آچار سایر تایموست همساز دیگه زباسته چهارلو اشی تیودروس پروپوزال اندام اون پریزنت ستاره گویشالال ایتوسانه نگاری که بان پروپوزال منم نگاری این نگر یه فایننس یه مارکتینگو منامن بدم ایتایم زاله سلزی لامیکت لو بدم یعنی اندیگا وان آرگه از گشت هو بدم داد بدم ترونه بدش اماری دمو اون گیت سطح تاسته توش لای انگاری یه تردهانی مثل اینجا لزی ماش لای یار لوتن تیاکیوش ل تامل کاشوچم یه پروگرامو تامل کاشوچم بزو دزیو تیاکی اینو راچو سلزی لامیگات لوست میدن دزی دفن نیال نگار سیون برم بندیگه وان هنو من دعات بکشل لامیگات لوزور لای کار لفک سلزی نیست او ندب سلسا تدرس یا اونگری هنن نگر لمر فرم مکرر و راسومی پرثاتا نگرنو یالال لک انگر مهونوگن اساس سابی سلخونه اندیش چرسه وسفر لگال یالال لک اوگن ماشینو بیچاره لام پروپوزال هم چمر برن بالال لک گنانو سلزی هنگ کدم واقع متوسطنا واتفر اندزامیل کوتر تر راهنچی زیلای یه میتای پروپوزال لای میتای نگری لام سلزی فایننسرم پارتنرم نینی کوتروچ بدام یاسفر لگوتال کانتگار ثواب رو لمسارم سومالت م سلزی نسونم چمر و دزدانی ازور متلف کوهنا یانن اموال تن رتمت ایت بکار من هم سالی ست دو مله بوده کاتول کاتای نگر هولی که زیمایت ها گوگ کرد نب تلف رسید نیست بال لفافوس ها کوت ارلک من دوم که زابت ام یه به ولتا نور حالا میکارو سو چال ول یا آن سو ست سالف لیلا سو تلهال نماید نو کاندیم بله هر مثلا آن دیگه اوت داشت یه هر اتچونی تلهال مالیت نور دزاینت نگر سلامی نور آنتا نه لنه کامفینسینگی به میاسام ملکو یه نگر فتره حالی میل نه یه میاگو آگوانه کردنو بیه علامنم آدیس به میلو لای ولونم دمام ری هایر سنتو سامسون بالا لک تور بایوتک نیمت داد که موتورچین انجام می‌رنه موتورچین وی فید لایف ویز لایف نه سو تاچ گریدی یالندم تاستا وسط بزوجی گراسوپر ساری بالال که زا گراسوپرم فروگی بالال سو ایت گوس لایک دات سو یوزلی لایف اند لایف نبر فیدم یارگو سو نیا هون لای کزی بفید کالوت منگرود زیلای تلیه منگر مکتله اسفل لگال بلند سلام منه بیولوژیکال اینوویشن هچ نیمه تکم حساب نویزه نیمه تانو سو اینجا یتلاعی یو باکتری هچم به مت تکم سه تا هنس باکتری هچ نان لایه تکم نیالنو فرتلایزر یا مرتن من گنجو مالش نو با ما رنجا هیام آدای برندلو آلن و امدمو بانگلیزه نیا اینوکلمس نام من دلچو یتلاعی میارگو بینفیت من دلناو اندیا پروداکتیویتی مچ امرونو که کیمیکال فرتلایزر آنتارس ناوداد درو
30% የተሻለ ፕሮዳክቲቭ ነው እነዚህ ምርቶች this is not drought resistance የክሮፖችን ይጨምራል ስለዚህ ፔስቲሳይድ ኮንሰምፕሽናችንም እኛ ፊልድ ትራያል ስንሰራ ፔስቲሳይድ ኮንሰምፕሽናችንም እስከ 90% ቀንሰን ነው እየተጠቀምን የነበረው ኦርጋኒክ ሌሎች ሜቶዶችን ተጠቅመን ሙሉ ለሙሉ ኦርጋኒካሊ ፋርም እንድናረግም እድሉን የሚሰጠን ነው ከዛ በተጨማሪ በሄክታር የሚወስደው መጠን በጣም ትንሽ መሆኑ ነው ሌላው ትልቁ ቫልዩ በሄክታር ከ1 እስከ 1.5 ኪሎ ግራም ነው የምንጠቀመው which is የምንጠቀምበት ሜተድ soil seed treatment ይባላል so seed do not soak ምናረጋው soak አረጋን በኋላ 30 ደቂቃ ተጠብቀን so that the bacteria infects the seeds ከዛ በኋላ መዝራት እንችላለን ማለት ነው ከዛ በኋላ the bacteria will supply the nutrients ማለት ነው እስካሁን ድረስ 600 small holder farmers ጋር ለመስራት ሞክረናል በትሪያል ሌቭል ከዛ በተጨማሪ 35 commercial farmers በዚህ አመት agreement የተፈራረምናቸው አሉ supply ለማድረግ አሁን በ24 ላይ 10000 small holder farmers ጋር ለመድረስ 3 ሚሊዮን ብር ሬዝ ለማድረግ ነው እየሰራን ያለ ነው so አመሰግናለሁ በጣም ወደው ነገር ስለሆነ ይዘይ መጣው በግልጽ ልንገርህና የማዳበሪያ ጉዳይ በቃ ልቤ ውስጥ ያለ ነገር እሱን ማስተካከል ማለት ብዙ ነገር የሚፈታል ብዬ ስለማስብ አሁን የስጋት ጥያቄ ነው ጠይቀ መጀመሪያ ምን ያህል ተቀባይነት ይኖረዋል ብለህ ትገምታለህ የምትለው ነገር በህብረተሰቡ የሚኖረው ቅቡልነት ኦሬዲ ደግሞ ጀምረዋል አይደል ስራው የሰራችሁ ነው ያላችሁታል? አዎ ሶ ፕሮዳክቱን ቴስት አስደረገን ፈቃድ አግኝተን ከኢትዮጵያ ባዮዳይቨርሲቲ ኢንስቲትዩት ግሪንሃውስም ፊልድ ትራያሎችም ሰርተን አሁን ደግሞ ወደ ማርኬት ለመምጣት ውስን አካባቢዎች ናቸው የጀመረው 14 ሎኬሽኖች ላይ ፊልድ ትራያል ሰርተን የት ክልል? አማራ ክልል፣ ኦሮሚያ ክልል እና ሲዳማ ሶስት ክልሎች ላይ ትራያሎች ሰርተን ሌሎችም የባዮ ማዳበሪያዎች አሉ አይደል? ከዛ የተለዩ ነገሮች አሉ አንድ 10 አመት በፊት ጀምሮ ይሄን ነገር ሰማለሁ ኦርጋኒክ ማዳበሪያ ኦርጋኒክ ማዳበሪያ እየተባለ ይሄ በባክቴሪያ በሚዘጋጅ ነገር ያንተ የተለየ ነገር ምንድነው ያለው ሶ የኛ ሙሉ ለሙሉ ባክቴሪያስ ናቸው ሴ አሁን ባክቴሪያ እንደ ፋሲሊቴተር አይደለም እየተጠቀመን ያለነው ሙሉ ለሙሉ ባክቴሪያ ነው ይሄኛው 125 ግራም ነው ለሩብ ሄክታር ነው የሚበቃው ማለት ነው ሶ ሙሉ ለሙሉ ባክቴሪያዎች ነው እየተጠቀመን ያለነው አንደኛው ያለው ልዩነት እሱ ነው ከዛ በተጨማሪ በሄክታር የሚወስደው በጣም ትንሽ ነው this is not drought resistance መጨመሩ ሌላ ትልቅ ቫልዩ ነው እንዲሁም ፕሮዳክቲቪቲ ላይ ለምሳሌ ሌሎቹን እነዚህ ኦርጋኒክ አግሪካልቸራል ኢንፑትስ ምንላቸው ወይ ፈርቲላይዘሮች በመናይበት ጊዜ አንደኛ ፕሮዳክቲቪቲያቸው ከኬሚካል ፈርቲላይዘሩ ዝቅ ያለ ነው በዛ ምክንያት ብዙ ሰው አይፈልግም ሁለተኛ ደግሞ ኢሚዲየት ኢምፓክት የላቸውም ሶ ይሄ ፕሮዳክት ግን ኢሚዲየት ኢምፓክት አለው ከዛ በተጨማሪም ኦርጋኒክ ፕሮዳክት ነው እንዲሁም ደግሞ ዋናው ነገር እኮ ተነከከ ፕሮዳክቲቪቲያቸው ዝቅ ያለ ነው አዎ የኛ ግን ፕሮዳክቲቪቲው ከኬሚካል ፈርቲላይዘር አንጻር ከ20-30% የተሻለ ነው ለተለያየ ክሮፕና ለተለያየ ሎኬሽን የተለያየ ስለሆነ ነው ሬንጅ አለ እነዚህ ወንድሞች በጣም ዝርዝር ስለሚጠይቁ አሁን ይሄ ቁልፍ ነገር ስለሆነ ያልተረጋገጠ ነገር ስለሆነ ወደኋላ ሄደህ ከመጥቶድ ቃሉን ብንተለይ ይሻላል ያው የኢትዮጵያ ባዮዳይቨርሲቲ ኢንስቲትዩት ላይሰንስ አለ ምንም ችግር የለም አሁን ባክቴሪያ ነው በእጅ የሰጠህን ማለት ነው? ለምን ማንሆን? እስከዛ ግን የተፈጥሮ ማዳበሪያ ፖፑላር ያለው ነው እስካሁን ለምንድን ነው የሚለው ያው አንተም የምታውቀው ነው productivity chemical ማዳበሪያ አንጻር ሲታይ ዝቅተኛ ስለሆነ ነው አሁን ከ20 እስከ 30% ጸደቀ ያነሳው የኔም ጥያቄ ነው እኔ አሁን ይሄን ማረጋገጫ ካላየሁ አላምንም የናንተ የኛ ነው ያልከው የኛ ማዳበሪያ ከ20 እስከ 30% ከchemical ማዳበሪያ አንጻር ሲታይ ጨምሯል ነው ይሄን ማረጋገጫ በጣም ያስፈልጋል ማለት ማን ነው ይሄን አፕሩቫል የሰጣችሁ የሚለው እኔ ባይ ደስ ይለኛል ምክንያቱም እኔ ያየሁት የጥናት ውጤቶች በሙሉ የሚያሳዩት ያልከው ይሄ አሁን አፈር የማከሙ ሂደት ኢንቫይሮንመንታል ላይ የሚያደርሰው ጉዳት በጣም የመቀነስ የመሳሰሉት ጥቅሞች እንዳሉ ሆኖ ምርትን ከመጨመር አንጻር ግን ዝቅ ማለት አስጋሚ ለውጥ እንደሚያመጣ ነው የምናውቀው ስለዚህ 20-30% የሚለው ክሌም እዚህ ጋር ማረጋገጫ ይፈልጋል ስለዚህ
ምን ነው ማረጋገጫችን አልክ? አንደኛ የኛን ዲሞንስትሬሽን ሳይቶች ማየት ይቻላል። ሁለተኛ ኢትዮጵያ ባዮዳይቨርሲቲ ኢንስቲትዩት ፈቃድ ሰጥቶን ከነሱ ጋር ማግሪመንት ገብተን ነው መንሰራው። ኦሬዲ 2% ሼር አላቾ እነሱኛ ጋር። ሶ ሌላኛው ደግሞ ለይቶ ማየት የሚያስፈልገው ኮምፖስትና የኛ ፕሮዳክት የተለየ ነው። እነዚህ ኦርጋኒክ አግሪካልቸራል ኢንፑትስ ምንላቸውና ይሄ ኦርጋኒክ ከመሆኑ ባለፈ የሚያገናኛቸው ነገር የለም። ሶ እነዚህ ዳር ቶታሊ የባክቴሪያውና የፈንገሱ ይሁን የነዚህ ነው ማለት። እኛ ሀገር ነው እንደውም እንደዚህ አይነት ዝቅ ያለ ፕሮዳክቲቪቲ ያለው እንጂ የሌላ ሀገሮችን ባሳይሽ እስከ 60% የሚደርሱ ፕሮዳክቲቪቲ ሪፖርት የተደረገባቸው ሀገሮች አሉ። ከባክቴሪያዎቹ ምግብ ጋር ተያይዞ ያነሳችሁት ነገር አለ። ምግብ የማግኔቱ ይሄ ሰንሰለቱ እንደማይቋረጥ አይነት ነገር እነሱ ራስዎ ከየት ነው የሚያመጡት ምግብ? እዚሁ ነው የሚሰራው ወይስ ከውጭ ነው የሚመጣው? ምን ከየት ነው የሚመጣው? ይሄን ስታበለጽቁ ይሄን ነገር አው ሶ አሁን ስካውን የመጣ ያለው ከውጪ ነው። ከአንዱ ሀገር ውስጥ ይመረታል። ሌሎቹ ሁለት ምንፈልጋቸው ሌሎቹ ከውጪ እየመጡ ነው ያሉት። ግን በሁለት አመት ውስጥ ራሳችን ኤክስትራክት ለማድረግ እየሰራን ነው። ሁሉ ሀገር ውስጥ ምግቡን የን ባክቴሪያው ምግብ እዚሁ የመስራት ሐሳብ አላችሁ ነው? አው ኦሬዲ እየሰራን ነው። ምንፈልጋቸው ከድንች ኤክስትራክት ለማድረግ እየሰራን ነው አሁን ያለነው። ሶ በሁለት አመት ውስጥ ሙሉ ለሙሉ እኛ ራሳችን ከቨር ለማድረግ አሳውቀናል። ጥሩ የሼልፍ ላይፉንም ጉዳይ ብታነሳልን ጥሩ ነው። እንደ ስጋት ብሎ ተጠቅሶ ተቀምጧል። የኛ ሀገር የትራንስፖርት ሲስተም የሚታወቅ ነገር ነው። ስለዚህ አንድ ቦታ ገበሬው ደግሞ በጣም ሩቅ የት ነው የምታመርቱት? በነገራችን ላይ የእናንተ ምርት ነው ያመረ። ስለዚህ ወደ ተለያዩ አካባቢዎች እንግዲህ ፈጣን የትራንስፖርት ስርዓት ስለሌለን እንደገና ደግሞ የሼልፍ ላይፉ በጣም አጭር መሆኑ እንደ ስጋት መጥቀሱ ብቻ በቂ አይመስለኝም። በጣም ይሄ ፕራክቲካሊ የሚሆኑ ነገር ላይ እጅግ በጣም ወደ ኋላ የሚጎተት ይመስለኛል። ስለዚህ እሱን ምንድነው እንዴት አርጋችሁ ልትፈቱ ያሰባችሁት? ሼልፍ ላይፍ አሁን ላይ ከ የነምበር ኦፍ ባክቴሪያስ ከፍ አድርገን ነው እየጀመረን ያለ ነው። በአንድ ግራም ውስጥ 1 times 10 the power of 11 ባክቴሪያስ CPU CFU ምንለው ኮሎኒ ኦፍ ባክቴሪያስ ይኖራል ነው። ሶ በአንድ አመት አሁን እሱ ከተመረተ ኦልሞስት ወደ 8 ወር ሆኖታል። ይሄኛው ከትናንት ወዲያ ቴስት አስደረግነው 10 the power of 9 ነው ያለው which is ከስታንዳርዱ ስቲል ከፍ ያለ ነው። ሶ የመጀመሪያው የሞከረን ያለ ነው መጀመሪያ ፕሮዳክታችን ላይ ነምበር ኦፍ ባክቴሪያስ ጨምረን ለመግባት ነው። ሁለተኛው እንደምታዩት የተለያየ ኬሪን ማቴሪያል እየተጠቀመን ነው። ሶ ነጩን ብታዩት አሁን እስከ 2 አመት ድረስ መቆየት የሚችለው ላይፍ ስፓኑ ማለት ነው። ግን ትንሽ ኤክስፔንሲቭ ነው ዋጋው። ግን እስከ 2 አመት ድረስ መቆየት ይችላል ማለት ነው። ይሄኛው አሁን ላይ 1 አመት ነው ይሄኛውን ላይፍ ስፓን የተሰጠው ማለት ነው። ጥቁሩ ማለት ነው። ጥቁሩ 1 አመት ነው። ይሄኛው ዴክስትሮስ የሚባል ሹገር ነው እየተጠቀመን ያለ ነው። እስከ 2 አመት ድረስ መቆየት ይችላል እሱ። አደንቃለሁ ይዘ የመጣውን ነገር እና አግሪካልቸራል ዴቨሎፕመንት ጎል የሚባለው የፉድ ሴኩሪቲ ነው። እንደዚህ ያረጋግጥ የሚችሉት አንዱ የግብርና ግብዓት ፈርቲላይዘር ነው። ብዙ አይነት አለ ኬሚካልም ጨምሮ ግን ፕሮቭን ኢፊሺየንሲ አታች ብታረግ ጥሩ ነው። ያንን እንደዚህ አርጌ እንደዚህ ብሎ የራስህን እንትን መስርት ይችላል እና የራስህን ነገር እንትን ብታረግ ለገበሬው በቀላሉ በሚገባው መልኩ እንትን ያደርጋል። ነገር ግን ጥያቄ አሁን እዚህ ጋር ሁለት አይነት ይዘመታል ጥቁርና ነጭ ነው። ፊለሩ ምንድን ይሆን? ቻርኮል ብክ ቻርኮል ነው ዳያማይት ነው ካልሲየም ካርቦኔት ነው ምንድነው? አንዱ ቻርኮል ነው አንዱ ደግሞ ዴክስትሮስ የሚባል ሹገር ነው። የሹገር አይነት ነው ዴክስትሮስ ነው የሚባል። እሺ ኦኬ። ስለዚህ አንድ ኩንታል የዚህ ማዳበሪያ አንዱ let's pick and argue by the way presentable ነው ብዙ ነገር ጽሁፎቹንም አይቻቸው በአራት ከፋፍላቸው ነው አይደል ያስቀመጥካቸው ለተለያዩ እንትኖች ምናምን ይሄ የሚያሳየው የእናንተን ብቃት ነው by the way ብቃታችሁን እንትን ያሳያል። ነገር ግን አንድ ኩንታል ለስንት ሄክታር ይሆናል የሚል ነው። እሺ ወደፊትስ መሬቱ ላይ የሚያመጣው ተጽዕኖ አለ ወይ ወይስ ሁሉ ግዜ ያንን እንትን ያርግ? ምክንያቱም ባክቴሪያው እዛ ውስጥ ያርጋል ምናምን እንደዚህ ሌላው ኮንሱም ከሚያርገው ከሚያወጣው እንትን አንጻር ለምሳሌ ፖታሺየም ፎስፌት አለ ናይትሮጂን አለ ሌሎች ነገሮች ካሉ እነዚህን ነገሮች አንድ ላይ ያረገ ፕሮቭን ኤክስፒሪየንስ ኔክስት ላይ ዘብት መጣ እንደኔ ማለት ነው። የቶታል ውጤቱን መታየው ነው። እኔ ግን ኔክስት ላይ እነዚህን ፕሮቭን ኦን ኤክስፒሪየንሶችን ይዛቸው ብትመጣ ለቀጣዩ እንትን ያደርገኛል። ላይሰንሶችና ቴስቲሞኒያሎች ይዘን መምጣት እንችላለን። ቴክኒካልም
ጨምርበት የራስን ቴክኒካል እንትን ምክንያት አንደርስታንድ እናደርጋለን ኦኬ ቴክኒካል ነገሩ መጨመርም ይቻላል ኦፍኮርስ እኔ ይሄንን በገና በሪሰርች ደረጃ እንዳለ አድርጌ ነው ማየው ለምንድን ነው እንደዛም ብለው ያው ኮምፒውተር ይሆናል ያላችሁት ለምሳሌ እና ውክሳል አለ አይደለም ተወዳዳሪ ይሆናል ብላችሁ የጀርመኑ እሱ አሁን ከ እንደዚህ አይነት አልተርኔቲቭ ሊኩዊድ ማዳበሪያን ለምሳሌ ሲያመርት ከ1963 ዓመተ ምህረት ጀምሮ ከኛ አድሜ በላይ በፈረንጅ ማለት ነው ከዚያን ጊዜ ጀምሮ ያለ ነው ወደኛም ሀገር አሁን ሰሞኑን እየገባ ነው በሚዲያ ላይ ሲነገር ነበር የነበረው ስለዚህ አንዱ መጠይቀው ጥያቄ ነው ምንድነው እሱ ምን ያህል ነው የናይትሮጂን ኮንቴንቱ አንተ የላቦራቶሪ ድርጅት ውስጥ እንደሰራህ ከዶክመንቱ አያለው ስለዚህ ያንን በጄል ዳህል ሜተድ ይሁን በማንኛው ተጠቅመ ያንተ ማዳበሪያ ወይም እናንተ ማዳበሪያ ምን ያህል ነው የናይትሮጂን ይዘቱ ምክንያቱም ዩሪያ ሲባል ምን ያክል እንደሆነ እናቃለን ዳፕ ውስጥ ናይትሮጂን አለ ፎስፎረስ አለ ስለዚህ የያንዳንዳቸው ምን ያክል እንደሆነ እናቃለን እና የናንተ ምን ያክል ነው ኢፌክቲቭነቱ አሁን ለምሳሌ በሊኩዊድ ናይትሮጂን ላይ የሚነገረው በሚዲያም ሲነገር ነበር የኢትዮጵያ ግብርና ኮርፖሬሽን አስመጥቶ አሁን ያደለን ያለው የኬሚካል ማዳበሪያን ያፈር ማዳበሪያን አይተካ እሱን ሰፕሊመንት ያረጋል ምክንያቱም አጠቃቀማቸው ተክሎቹ ኤፊሽንት ስላልሆነ የሚባክን መጠን ስላለ ይሄ ደግሞ ቅጠል ላይ የሚረጭ በመሆኑ በቅጠል የሚገባ ስለሆነ በሚል የኢፌክቲቭነሱ ላይ አይተካም የሚል ግልጽ ድምዳሜ አለ ይሄ ጥያቄው ራሱ አልሰማሁም ማለት ነው ምን ያለው ቅጠል ላይ የሚረጭ ነው እንዴ ይሄ ባክቴሪያው ነው አይደለም ለኛ ፕሮዳክት ማይሆን ጥያቄ ነው ጥያቄው የነሱ ኮምፒቲተር ይሆነ እዚያን ኮምፒቲሽን ላይ የተጠቀሰው ሌላ ኩባንያ አለ ባክቴሪያ ሆኖ ቅጠል ላይ የሚረጭ ቅጠል ላይ የሚረጭ ናይትሮጂን ፊክሲንግ ዲክሰራል የፎይል ነው አይ አይደለም እንደዛ አይደለም ሶ ፕሮዳክታችን የሚሰራው ቤዚካሊ እንደዛ አይደለም ሶ ኤንፒኬ የሚሰራለት አይነት የፈርቲላይዘር አይነት አይደለም ናይትሮጂን መጠን አይሰራም ሶ ምናቀው ምንድነው እነዚህ ባክቴሪያዎች ፕላንት ውስጥ ከገቡ በኋላ ነው ናይትሮጂን ሰፕላይ ማድረግ የሚጀምሩት እንጂ ፕሮዳክቱ አሁን ይሄንን ወስደ ናይትሮጂን ብታስመረምር ናይትሮጂን የለውም ስለዚህ ባክቴሪያው አሁን አዞቶባክተር የሚለው ነው እዚህ ያለው ባክቴሪያው ናይትሮጂን ፊክሲንግ ባክቴሪያ ናይትሮጂን ፊክሲንግ ባክቴሪያ ፎስፌት ሶሉቢላይዚንግ ባክቴሪያዎች ነው እየተጠቀመን ያለው መልካም አሁን እንደዛ ከሆነ ለምሳሌ አሁን ሌጊዩምስ ምን ላቸው እነኚህ ሽምብራ ምስር አተር ባቄላ የሚባሉት ማዳበሪያ ይፈልጉ because እነሱ ራሳቸው ስራቸው ላይ ሩት ላይ አዞቶባክተር አላቸው ራሳቸው they can fix ማለት ነው ከአየር ላይ ናይትሮጂን ወስዶ ፊክስ የሚያደርጋላቸው እናንተ ግን አሁን ሁለት አይነት ነው ያለን ብላችሁ አንደኛው ለባቄላ ለአተር ለሶያቢን መጠቀም የሚቻል ብላችኋል ምን ማለት ነው so አሁን ላይ ያለው የባዮሎጂካል ስፌሩ ተጎድቷል ኦሬዲ so አሁን ላይ ባቄላ ላይ ያሉት ስሩ ላይ ያሉትን ባክቴሪያዎች በመናይበት ጊዜ ፕሮፐርሊ ሰፕላይ ማድረግ አልቻሉ so በጣም ብዙ ስተዲዎች አሉ እሱን የሚያሳዩ እኛ ሜን ፎከሳችን አሁን ሴሪያል ክሮፕስ ነው ትሪያሎችን በሰፊው እየሰራን ያለነው ሴሪያል ክሮፕስ ነው ምክንያቱም ሴሪያል ክሮፕስ ላይ ምንም አልተሰራም ሌጊዩምስ ክሮፕ ላይ እኛ ሀገርም የጀመሩ ነበር ኦሬዲ so ሌጊዩምስ ላይ ባዮስፌሩ ስለተጎዳ so they need additional በብዛት ምስር ላይ ምስር ላይ ባቄላ ላይ ነበሩ so ባዮስፌሩ ስለተጎዳ እንደገና ሪጁቪኔት ማድረግ ያስፈልጋል so ከዛ ጋር ተያይዞ ነው ሌጊዩምስ ፕላንት ላይ የምንጠቀመው ገበያ ላይ ምን ያህል ጊዜ ቆይታችኋል አሁን ኦልሞስት አንድ አመት ከ8 ወር አካባቢ ሆኗል ስለዚህ አፕላይድ ሆኗል የተለያየ ቦታ አዎ በጣም ብዙ ቦታ ቴስቲሞኒያል ደን ለምንድነው ስኬል አፕ ማድረግ ያልቻላችሁት ምክንያቱም አሁን የማዳበሪያ ችግር አለ ኢትዮጵያ ውስጥ የገበያ ችግር ይኖራል ብለን አናስብም ነው በደንብ ቴስት ኤንድ ፕሩቭን ሆኖ ከሆነ ማለት ነው yes so scale up ማድረግ ያልቻልነው ከላብራቶሪ ኢኩዊፕመንት ጋር ኤክስፔንስ ጋር በተያያዘ ነው so እስካሁን እየሰራን የነበረው አዲስ አበባ ሳይንስ ኤንድ ቴክኖሎጂ ዩኒቨርሲቲ ውስጥ እና አንዳንዴ ደግሞ በኪራይ ነው እየሰራን የነበረው so ሰፕላይ ማድረግ ስላልቻልን ምንድነው ማምረት አልቻልንም ሞር ላብ ኢኩዊፕመንትስ መግዛት ስላልቻልን ነው መልካም እንግዲህ ያው ለጠየቅናቸው ጥያቄዎች የሰጠሁን ማብራሪያና መልስ ሰምተናል ዳኞች ነጥብ እንዲሰጡ እንጠይቃለን እንጠብቃለን እኔ በጣም ከመደነቅ የተነሳ ምክንያቱም አንዱ የምግብ ችግር ነው የሚያገርና ሲመረት ነው ብዙ ነገር ሊገኝ የሚችለውና ምርትና ምርታማነት ለማሳደግ ማዳበሪያ ያስፈልጋል ግን ኢንዳይሬክት ወይ ማሰቡ ጥሩ ስለሆነ ይሄንን እንትን ስለምታደርግ ኔክስቱ ላይ ቀደም ያልኩን ኮሜንቶች ይዛቸው እንደምትመጣ ስለማስብ 67 ሰዓት
ቲንክ ዩ ፈጣን መልስ ጦር ምንድን ነው ንጹህ ማለት ምን ማለት ንጹህ ማለት ነው አዎ ጦር ንጹህ ማለት ነው እኔ ጠፋብኝ እኮ የጻፍኩት ራሱ ስንት እንደሰጠው ራሱ ጠፋብኝ በጣም 49 ነው የሰጠው ምናልባት ሰው ወደሚቀጥለው ዙር ካለፍ ይሄ ከ20 እስከ 30% ፕሮዳክቲቪቲ ይጨምራል የሚለውን ማረጋገጫ አረሳው እሺ ያስፈልገናል እሱ ማረጋገጫ ስለዚህ በኔ በኩል 61 እኔ ፕራክቲካሊቲው ላይ በጣም ከፍተኛ ጥርጣሬ አለኝ ስለዚህ የሰጠኝ መልስም ብዙ አላረካኝም 35 ነው ካለፍኩኝ ወደሚቀጥለው ዙር የጠየቃችሁኝ ነገሮች ይመጣሉ በዚህ አጋጣሚ በቅርቡ በደንብ በሰፊው እንመጣለን ብለን እናስባለን ከWFP ጋርም እየሰራን ስለሆነ በቅርቡ በሰፊው እንመጣለን እናመሰግናለን ይስጥልኝ ለአንድ ሳምንት ዓለም ላይ መብራት ቢጠፋ ምን የሚፈጠር ይመስላችኋል? ጭንቀት አስቸጋሪ ነገር ይሄ ነገር እኛ እለት በለት እየኖርነው ነው አሁንም ቢሆን ማለት ነው ዓለም ባንክ አንድ ጥናት አውጥቶ ነበር በ22 በአፍሪካ እንዲሁም በኢትዮጵያ ከ70% በላይ ህዝብ በጨለማ ውስጥ ይኖራል ወይም ደግሞ ኤሌክትሪክ ሲቲ ያገኝም ይላል እኔ ደግሞ ከነዛ ህዝቦች መካከል አንዱ ግለሰብ ነበርኩኝ መሳይሉል ባላል አኔ በዛ ችግር ውስጥ ኖሬበታል አብዛኞቹ ከኔ ጋር ይማሩ የነበሩ ተማሪዎች የገጠር ልጆች ስለሆኑ ቀንቀን ተምረው ማታ ለማንበብ ይቸገራሉ ምክንያቱም ገጠር ውስጥ ኤሌክትሪክ ሲቲ የለም የኩራዝና ለሻማ ደግሞ በየቀኑ ለማውጣት ኢኮኖሚው የሚፈቅድ አይደለም ስለዚህ በትምርታቸው ደካማ ሆኑ ዘው ቀሩ ማለት ነው እኔ እንደድል ሆኖ ከዛ አካባቢ ወጣው ዩኒቨርሲቲ ገባው ኢንጂነሪንግ ተማርኩ ግን ህመሙ ይስማኝ ስለነበረ ባላገሩን ሰራው ባላገሩ እንደምታዩት የሚበራ ደብተር ነው መነሻው አንድም ችግር አንድም ደሞ ቀደምት የኢትዮጵያውያን አባቶች ጥበብ ነው በአንድ ጊዜ መጻፍ ላይ ዛነብ የጥንት አባቶች ማታ ማታ ላይ ለማንበብ ይቸገሩ ስለነበረ አንድ ነገር ፈጠሩ የሚበራ ቀለም እኔ ደሞ ከዛ በመነሳት ቴክኖሎጂን ተጠቅሜ ዘመኑ ያጄ አዲስ የፈጠራ ስራ ሰርቻለሁ ባላገሩ የሚበራ ደብተር ነው በጣም ጠንካራ ታዳሽ ኃይልን የሚጠቀም ገበያ ላይ ካሉ ምርቶች በ10 ጥፍ በዋጋ የሚያንስ ግን በአገልግሎት የላቀ የተሻሻለ እንዲሁም ዘመናዊ የሆነ ምርት ነው ባላገሩ ሙሉ በሙሉ የኔ ነው አምረው የመብቱ ጎግል ብታረጉ ዓለም ላይ በደብተር መልኩ የመጣ ኤሌክትሪክ የሚበራ ደብተር የለም የባትሪውንም ራሳችንን ዲዛይን ያደረግነው ያ ደግሞ በትንሽ የብርሃን በመሰብሰብ ለረጂም ጊዜ እንዲያገለግል ከሁለት ቀን እስከ 3 ቀን እንዲያገለግል አርገን እየሰራ ነው አዲስ ነው ሙሉ በሙሉ ከውጪ የሚመጡ ምርቶችን ያስቀርልናል እንዲሁም በኤክስፖርት ብዙ ገቢ እናገኝበታለን ብሎ ያሰበ የሰራውት ነው ባላገሩ አንድ ባላገሩ ለሙሉ ቤተሰብ የብርሃን መስጠት ይችላል ስለዚህ አንድ ባላገሩን በ300 ብር ብቻ በመግዛት ሙሉ በሙሉ ለቤተሰቡ የብርሃን አማራጭ መሆን ይችላል ማለት ነው አመሰግናለሁ እንዴ ፕሮቶታይፑን ማየት እንችላለን ወደዚህ አቀርብልን በትክክል እሺ መልካም ያው የገጠሩን ማህበረሰብ በተለይ በመብራት በኩል ያለውን ችግር ለመፍታት የሄርክበት መንገድ በጣም ጥሩ ነው አቀራረብህም በጣም አሪፍ ነው ጥሩ ነው ደስ ይላል የመጣህበትን ችግር አለመርሳትህም እንደዚሁ ደግሞ ብዙ ሰው የራሱ ችግር ሲያልፍለት ይረሳልና ያንን አለመርሳትህ በጣም አሪፍ ነገር ነው
በሌላ በኩል እንግዲህ በመናይበት ጊዜ ያው ችግር ፈችነቱ ላይ ብዙ የሚያሳስብ ነገር የለም። ቴክኖሎጂው ውስብስብ ባይሆንም ሊተገበር የሚችል ነው። በቀላሉ ወደ ስራ ሊገባ የሚችል ነው። የሰጠው ዋጋ እንደዚሁ አፎርደብል ነው ብዬ አስባለሁ። አንዱ ደብተር ላይ ካለ ሌሎቹ ደብተሮች ሌላ ደብተር ቢሆን ሌላ አይነት ቢሆንም ወይም እንደዚህ መብራት የሌላቸው ቢሆንም የሚያስቸግር ነገር አይደለም። ከሁሉ በላይ ደግሞ ፓወር የሚሰበስበው ከፀሐይ ነው። ስለዚህ ከፀሐይ የሚሰበስብ መሆኑ ጥሩ ነው። ሃንዲ ነው። የሚከብድ ነገር አይደለም። ሐሳቡ ብዙ ኢኖቬቲቭነሱ ላይ ብዙ እንትን አይደለም። ምክንያቱም አገራችን ያሉ ዝም ብዬ ያንተን እንትን ሳይኖ ቺን አጀንዳ ያመጣዋት ቺ አጀንዳ የአንድ ኩባንያ የአንድ ባንክ እንትናት መብራት እንደዚህ ትሰጣለች። ኦኬ እኛም ጋር እዚሁ ከተማ ውስጥ በምንቸገርበት ጊዜ መብራት ተሰጠንና እንጠቀምባታለንና ራሳችንን የባትሪ ዲዛይን ይዘራ ነው። ሁለተኛ ነገር ደግሞ ሀገር ውስጥ መሰራቱ ነው ለየት የሚያደርገው ነገር። ሙሉ በሙሉ እኛ በሀገር ልጆች ነው የምንሰራው፣ ከውጭ አይደለም ኢምፖርት የምናደርገው። ስለዚህ የዶላር ዋጋ ቀንሶልናል። ለዛም ነው በ300 ብር ዋጋ ይቀርበው። ያኛው ምርት በ300 ብር ዋጋ እናገኘዋለን ከሆነ ደግሞ ሌላ ነገር ነው። በቃ ያለውን እንትን ፓኬጂንጉ እንዲያምር አድርጉት ተቀባይነት እንዲኖረው። ከዛ ውጪ ግን ጥሩ ነው ብዬ ነው የማስበው። አመሰግናለሁ። እኔ በጣም ኢኖቬቲቭ ነው ለኔ ይሄንን እና ወድጄዋለሁ። አንደኛ የመብራት ሽፋን የማያገኘው አብዛኛው የገጠር ህዝብ ብዙ ነው። ስለዚህ እነሱ ተምረው በዘመናዊ አስተሳሰብ ወደ እርሻ ሄደው እንደዚህ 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 ለማድረግ አንዱ ግብአት ነው መብራት። ምክንያቱም ኩራዝ ነበር አለ ስንጠቀም የነበረው። ኩራዝ ደግሞ የራሱ ችግሮች ነበሩበት እንደዚህ እንደዚህ ከጤናም አንጻር ከጋዝ ከማግኘት አንጻር ከመሳሰሉት እና እኔ በጣም ወድጃለሁ ይህን ሀሳብህን። የባትሪ ቻርጅንግ ታይሙ በደንብ ለማየት ሞክር፣ ከዚህም በላይ የተስተካከለ እንዲሆን አድርገው። ኤልኢዲ ስራ አልልም እዚህ፣ ምክንያቱም ቴክኖሎጂ ትልቅ እንትን ይፈልጋል። ኢምፖርት ነው የምታደርገው። ቅርታና ኢምፖርት ሳይሆን የምናደርገው ሪሳይክል ነው እያደረግን ያለ ነው። አሁን እስካሁን እያመረትን ያለ ነው በሙሉ የሰበሰብናቸውም ከውጭ መጥተው አገልግሎት ያው ከውጭ መጡ እቃዎች ቶሎ ነው ተበላሽተው የሚወድቁት እና ከነዛ ላይ የወሰድን ዲዛይኑን በእነዛን እየተጠቀም ነው እየሰራን ያለ ነው። ኢኮኖሚክ ስኬል ስታስብ ንግዱን አሁን 1000 ተማሪዎች ለ1000 ትምህርት ቤቶች ሀገር ውስጥ ቢኖሩ ብለን ብናስብ 1,000,000 ደብተሮች ያስፈልጋሉ። እቺን ብቻ ብዙ ደብተሮች አላልኩም፣ እቺን ብቻ። ስለዚህ ይህን ስታስብ ኦልሞስት የትኛውን ፖርሽን ነው ሰፕላይ ማድረግ የምንችለው ሲባል ሁሉንም ከስክራፕ ላታገኘው ትችላለህ። ስለዚህ ፕሮብሌም የለውም ባይዘ የተወሰነ ኢምፖርት ማድረግ፣ ዋናው መቀነሱ ነው። ወደፊት ደግሞ ኤልኢዲ ስትሰራ ትታረገዋለህ። ግን በርታ፣ በጣም የወደድኩት አይነት ነገር ነው። የገጠሩን ችግር የሚፈታ ነው። ምንድነው የሰራው? እኔ በደንብ አልገባኝ። የሰራው መለበጃ ነው አይደል? ይሄ የደብተር መለበጃ፣ ደብተሩን እንደ ማሻሻጫ ነው እየተጠቀምክበት ያለው ብዬ ነው የገባኝ። እኔ ደግሞ ልትሸጥ ያሰብከው ኤልኢዲውን እና ፎቶቮልታይክ ሴሎቹን እና ባትሪ ናቸዋል። ስለዚህ የሰራሁት እሱ ከሆነ ባትሪው ላይ ነው የሰራሁት ካልከኝ ባትሪዋን አስረዳኝ በደንብ። አዎ በትክክል ነው። አንድ ተማሪ የሆነ ትልቅ እቃ ሰርቼ ከምሰጠው ደብተር ብሰጠው እንደ ራሱ ይጠብቀዋል። ምክንያቱም ደብተርን ውሃ ላይ ጥለውም ደብተርን ሜዳ ላይ ጥለው ታይ አሻሻጭነቱ በደንብ ገብቶኛል። የሰራሁን ነገር ብቻ የሰራሁት ነገር ደግሞ ባትሪ አለን። ባትሪውን ብቻውን እንደ ፕሮዳክት ከማመጣው ግን ለገጠሩ ማህበረሰብ ወስጄ ባትሪውን ግዙኝ ብዬ አልሰጣቸውም። ስለዚህ ሌሎችም ነገር ጨማምሬበት የሚበራ ደብተር ብሰጣቸው በቀጥታ መፍትሄ ይሆናቸዋል። እነሱም ለመቀበል አይከብዳቸው። አሁን ባትሪውን ሙሉ በሙሉ እኛ ነን የሰራ ነው፣ ወይም እኔ ነኝ ዲዛይን ያደረግኩት። ሰርኪቱን ሙሉ እኛ ነን ዲዛይን ያደረግ ነው፣ እኛ ነን የሰራ ነው። ግን ሁለቱን ነገሮች በመጨመር ምናልባትም የፎቶቮልታይክ ሴሉና ኤልኢዲዎችን በመጨመር ሙሉ አዲስ ኢኖቬሽን የሆነ ደብተሩን እንደ ፕሮዳክት ያወጣ ነው። ምክንያቱም ገበያ ላይ ለመወዳደር ይጠቅመናል። ባትሪዋ ምንድነች? የምን ምንድነች? የባትሪዋ ፈጠራ ባትሪውን አሁን ከዚህ በፊት የነበሩት የሰል ሚስተር ከሆነ ተው። አዎ ለዛ ነው ሚስተራዊ ነው እያያስኩት ያለሁት ባትሪውን ራሳችን። ለምሳሌ ምን ያህል ጊዜ ነው የሚያገለግለው? በእርግጠኝነት ለሶስት ቀን ያለማቋረጥ። አይ ራሱ እንጂ ይሄ በቃ ቻርጅ እያደረገ ምን ያህል ጊዜ? እኛ ያሰብነው ለአምስት ዓመታት ነው። አንድ ደብተር አምስት ዓመት ያለማቋረጥ እንዲያገለግል ነው ተደርጎ የተሰራው። የመጨረሻ ታላችሁና አምስት ዓመት ካገለገለኝ
እሱ በጣም ኢንተረስቲንግ አይዲያ ነው። አሁን እኛ ያያሰብን ያለነው ችግር ከመፍታት አንጻር ነው። ከቢዝነስ አንጻር ከሆነ ማርኬት ሳይዛችን በጣም ሰፊ ነው። 70% የኢትዮጵያና የአፍሪካ ህዝብ ደንበኛችን ነው ብለን እናስብ ከሆነ ኢትዮጵያ ወደ 90 ሚሊዮን ህዝብ ደንበኛችን ነው። 40 ሚሊዮን እንኳን ብንሸጥ ነገ ፕሮዳክቱን አዘመነ ነው ፓወር ባንክ ጨምረንበት ሌሎች የማሪያክሶክቶች ጨምረንበት ብናወጣው እንደገና ገበያ ላይ እንሸጣለን። ግን አሁን መፍታት የፈለኩትን ችግር ለረጅም ጊዜ የሚያገለግል ምክንያቱም አንድ ገበሬ ትልቅ የሶላር ለመግዛት 10 ኩንታል በቆሎ ሊሸጥ ይችላል። ለምን እንደዛ ይሆናል? አንድ ገበሬ 2 ኩንታል ለማውጣት የሚያየውን መከራ አቋዋል። ስለዚህ በቀላል መንገድ ለረጅም ጊዜ የሚያገለግል የማይበላሽ ነው ለመስራት የፈለኩት ረጅም ጊዜ ማገልገሉን ፈልገ ነውኛ። ጥሩ ምክንያቱም ይኸውልህ ፕሮግራሙ እንግዲህ የነጋዴ ራስ አይደል? የንግድ ጉዳዮችም አሉ እዚህ የቢዝነስ ኤሌመንት አለውና እዚህ አንተ ችግር ከመፍታት ምናምን ያልከው ምንም ብዙም ጥያቄ የተነሳ ነገር የለም። ነገር ግን አሁን ለምሳሌ አልፋ የሚቀጥለው ዙር ላይ ስትሄድ ለተቸገር ነው ማለት ነው። ስለዚህ ሌላ ነገር አክሎበት ካልመጣ በስተቀር እንትን የሚል ይመስለኛል። ምክንያቱም ምን ሊሸጥ ነው? አሁን ሸጦ ከጨረሰከው ሌላ ምክንያቱም አፎርደብል እንዲሆን አርከው ሰዎች እንዲገዙ አሁን 300 ብር አንደኛውን ለአምስት አመት በጣም አዋጪ ነው። ነገር ግን አፎርደብል የሚሆን ነገር አርከው 40 ሚሊዮን ደንበኞች እንኳን ቢኖሩን ከ40 ሚሊዮን 10 ሚሊዮን እንኳን ቢገዛ እጅግ በጣም ብዙ ነው ለዚህ ፕሮዳክት። ምክንያቱም እኛ በቀን አሁን እየሰራን ያለነው ለሙከራ 10 ነው። 10 ሚሊዮን ካገኘን ይበቃናል ይላል ነው ልጅ። አንድ ጊዜ ተመረጣው የሚቋረጥ ነው ማለት ነው። እንደዛ ሳይሆን አሁን ይያወራው ያለውት ለፕሮፖዛሉ ላይ ማለ ቀጣይ ያደገ የሚል ፕሮዳክት ኢትዮጵያ ውስጥ ብቻ የሚቀር ፕሮዳክት አይደለም። በተወሰነ መልኩ ችግሩን ከፈታን ለኤክስፖርት ስታንዳርድ አድርገን ዲዛይን እንሰራለን እና ሻሽሏለን ብለን ያሰብነው። ስንት ሸጣችሁ እስካሁን? እስካሁን በሙከራ ደረጃ ከሆነ ኢንጂኦ ጋር ተነጋግረን የተወሰነ ለማምረት ሞክረናል ወደ 600 ወደውን ያለቀው። ግን ለመቀጠል ያው በሰፊው ለማምረት ለማስ ፕሮዳክሽን የተወሰነ ሊሚቴሽን አለብን ከሰው ኃይል ከመናምን ከቦታ አንፃር ማለት ነው። እኔ ለምሳሌ ባህር ዳር ነው ምኖረው። በባህር ዳር ላይ ነው እየሰራን ያለነው በተወሰነ መንገድ ግን ማዳረስ አልቻልንም። አንተ አሁን የህብረተሰቡን ችግር ከመፍታት ይሄ እኮ ምንም ችግር ነው። አሁን ምንም ችግር የለብኝም በዚህ በኩል። አዲስ ስላንተ ቢዝነስ ነው ያወራው ያለው የት ነው የሚደርሰው? ምክንያቱም ኢኖቬሽን ሁልጊዜ የሆነ ነገር እየጨመርክ ስኬል አፕ ያረክ የምትሄደው ነገር ነው። የሆነ ቦታ ላይ ልክ አሁን አንተ እንዳልከው ይሄን ያህል ሚሊዮን ሸጬ ወጣለሁ የሚባልበት አይደለም። አዎ ወዴት ነው የሚያድገው? ቀድም ብያለሁ። አሁን እሱን ለመፍታት አሁን ለምሳሌ ሙሉ በሙሉ 10 ሚሊዮን ደንበኞች ገዙንም በልና ነገ እነዛ ልጆች ዩኒቨርሲቲ ይገባሉ መማሪያ ቁሳቁስ ያስፈልጋቸዋል። ለምሳሌ ነገ እኔ ካልኩሌተር ጨምሬበት ባወጣው አንድ ሌላ ፕሮዳክት አወጣው ማለት ነው ወደ ገበያ በባላገሩ ታውቂያለሁ። ስለዚህ ሌላ ፕሮዳክትም አመጣው ሌሎች የመማሪያ ቁሳቁሶች ለምሳሌ ስማርት ደብተር ለመስራት እቀዳለን። እኔ እንደ ሐሳብ እንደ ዲዛይነር ነው እየሰራለሁ ስማርት ደብተር ቢሆንስ? ግን የነሱን የኢኮኖሚካል ስታተስ ግምት ውስጥ በማስገባት ነው። ስማርት ደብተር ሌላ ፕሮዳክት ነው ምንም ከዚህ ጋር አይገናኝም። ቶ ይሄን ስለዚህ ፕሮዳክት ብቻ ስናወራ እሺ ወደ ራስም ከሙልት ለምሳሌ ወደ የሚቀጥለው ዙር ብታልፍ ማለት ነው። በነገራችን ላይ አንድ ቢዝነስ 10 ሚሊዮን ደንበኛ አለኝ እኔ እንግዲህ ከ70% ዋን ታይም ደንበኛ ኖ ዋን ታይም አይደለም የሚገዛው ምክንያቱም 5 አመት ነው። 5 አመት ነው ይሄ ከበራልኝ እኔ ለምን ሌላ የምገዛው? ኦኬ ስለዚህ በየአመቱ መበላሸት አለበት ማለት ነው ምርት ወይስ አሁን አሁን እኮ ተመልሰው ወደ ችግር ፈሽነቱ መጣ። ችግር ለአምስት አመት የሚበራ ይሄ እኮ ምርጥ ነገር እኮ ነው። ግን አንድ ያንተ ቢዝነስ ወዴት ነው ከፍ የሚለው? አዎ እኛ የኤክስፖርት በትክክል አሁን እኮ እኛ ኤክስፖርት የሚያልቁ ትርፋማነት ምን ያክል ነው? እሷን ብቻ ነገረኝ። መጀመሪያ ሲበተሳካል 10 ሚሊዮን ለ10 ሚሊዮን ጋር መጀመሪያ 600 ነው የሚሰራው እያለ 10 ሺህ እስቲ ስራ መጀመሪያ እኔ ለሌላ ነገር አንድ ሁለት ነገሮች ጠይቀ ጀመርች። ባላገሩ የምትለዋስም ብዙም ደስ አላለችኝ። አንደኛ በሁሉም ክልሎችም የምታንጸባርቅ አይደስም አይደለችም። እንደገና ባላገር ደብተር የሚገዛ ተማሪ እኔም ብዙም ሚኖርም አይመስለኝም። ሌላ እንደ ቦጌ ምናምን አይነት ነገር ብትላት ጥሩ ነው። ማብሪያ መጥፊያ ያላት በጣም ትክክለኛ። የቱ ጋር የምትጠፋ ስ ያጥፋት እ አይናችን ጨረሰችን ያጥፋት ወደታች ዋው እንዴት ደስ ትላለች። በቃ እኔ ጥያቄዎችን ጨርሻለሁ። አመሰግናለሁ። በቃ መሀል ላይ አካባቢ አሁን ደግሞ የመጨረሻው ሰው ስለሆንኩ ትንሽ እኔም የማመዛዘን አቅሜም ተሽሏል። 35 ሰጠሁ። አመሰግናለሁ።
እኔ ችግር የህፃናቶች ላይ ወጣቶች ላይ መስራት ይፈታል ብዬ ስለማስብ 65 ሰዎች ይቶሳሰብ እንትን አይደለም ቀላል ቀላል ስለሆነች ወደ ተግባር የሚለወጡ እንደሞረዲ ማምረት ጀምረዋልውላ እዛ ላይ ችግር የለም ፕሮብሌም ለማን ነው ችግር ከመፍታት ጋር በተያያዘ ምን ችግር የለብኝም ብያለሁ ግን አዲስ ነገር ወደ ላይ የማደጉ ጉዳይ በጣም አጠራጣሪ ሆኖ አግኝቻለሁ 55 እኔ በጣም ነው የተደሰትኩት በዚህ እንትን መጀመሪያ እንደውም ብዙ ዳውቶች ነበሩኝ ተሰርተው አይቻለሁ እንደገና ደግሞ ማርኬት ለማድረግ ይሄድክበት መንገድ አሁን ቀደም ኢንጂነር ጸደቀ እንዳለው ደብተሩንና መብራቱን ለየብቻ በተነጣጥሎ ኖሮ ምናልባት ብዙ አፒሊንግ ላይ ሆን ይችላል ነበር ግን ከደብተሩ ጋር አንድ ላይ አታች አድርገ ራስዎ የማርኬቲንግ ኢኖቬሽን ነው ይሄ ወደፊትም ስማርት ደብተር ለመስራት ማሰብ እሱም ራስዎ ትልቅ የማርኬቲንግ ኢኖቬሽን ነው የሚሆነው እንደውም ዝም ብለን አስወራነስ እዚህ ጋር ያላግባብ ማለት ነው ሐሳብን እኔ ያው ሊደነቁ ይችላሉ ዳኞች 70 ሰጥቻለሁ ከ70 በጣም አመሰግናለሁ ነጋድራስ አዲስ የሥራ ፈጠራ ውድድር በኢትዮጵያ ቴሌቪዥን ስካውን የተመለከታችሁትን ይመስል ነበር። ዳኞች የራሳቸውን ነጥብ አስቀምጡ። አሁን ደግሞ በዳኝነቱ መሳተፍ ተመርካቾች ተቀላቀሉናላችሁ ማለት ነው። ኤንጂ ነጋድራስ ኤንጂ በማስቀደም 800 ላይ ላኩልን። እንደተመለከታችሁት በጣም ለአስጨራሽ የሆኑት ንቅንቅ ነበር። ሐሳብ በሐሳብ ተሞክቷል። የነጠሩ ሐሳቦችም ታይተውበታል። አሁን ከዳኞች በተሰጣቸው ነጥብ መሰረት ምን ያህሎቹ ምን ያህል ነጥብ አመጡ ወደሚሉት እንሄዳለን። አምስቱንም ተወዳዳሪዎች ወደ መድረክ ጋብዙ። ተወዳዳሪዎች በጣም እናመሰግናለን። ሁላችሁም ትልቅ ሐሳብ ያላችሁ የነጠር ሐሳብ ያላችሁ የወርቃማ ሐሳብ ባለቤቶች ናችሁና መጀመሪያ ለራሳችሁ አጨብጭቡ። እንኳን ደስ አላችሁ። እጅግ በጣም እናመሰግናለን። አሁን ነጥቡን እናስቀምጣለን። በአምስተኛ ደረጃ 47.5 በማምጣት የዲያሊስ ማሽን ፖርተብሉን አቀርበው ሲከራከር የነበረው ቴድሮስ ፍታኒ አምስተኛ ሆነው ይህን ዙር አጠናቋል። እንደዚሁም ደግሞ በአራተኛ ደረጃ ሞልዲንግ ማሽን የሰራው 50.75 በማምጣት ሁንዴ ኤባ በአራተኛ ደረጃ ነጋድራስን የመጀመሪያ ምዕራፍ መጀመሪያ ዙር ላይ አጠናቋል። ነዚሁም ደግሞ ሶስተኛ በመውጣት 53 ነጥብ በማምጣት የባይፈርቲላይዘር በመስራት ሳምሶን አለሙ በሁለተኛ ደረጃ 55.5 በማምጣት ታምራት አበበ የትራንስፖርት ጉዳይን በማንሳት ሁለተኛ ሆኖ አጠናቋል። ያው ግልጽ ነው። አንደኛ በመውጣት 56.25 በማምጣት ላይት ቡክ በመስራት መሳይ ልዑል የመጀመሪያ ምዕራፍ የመጀመሪያ ዙርን እንዲ ባለ መልኩ አጠናቀዋል። ቀጣይ ተመልካቾች የናንተን የምትሰጡንን የዳኝነት ውጤትና ድምጽ ይዘን እዚህ ካሉ ዳኞች ጋር ደምረን በቀጣይ እናማን አለፉ የሚለው ደግሞ በቀጣይ ሳምንት ፕሮግራማችን የምናሳውቅ ይሆናል። አምስቱንም ተወዳዳሪዎች እናመሰግናለን። ነጋድራስ የመጀመሪያው ዙር የመጀመሪያ ምዕራፍ የስካውን ይመስላል አልተናቀቀም። ይህ የዳኞች ውጤት ነው። ተመልካቾች የናንተን ውጤት ደግሞ አጠቃላይ ደምረን በሚቀጥለው ሳምንት እናማን አለፉ እናማን ደግሞ ተሸኙ የሚለውን ይዘን መጣለን። ፕሮግራም በመምራት አንተ ነደግፈ አብረን ቆይታ አድርገናል። በእያላችሁበት ሰላማችሁ ይብዛ። ይሳውቁ።